ይህ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ አምስተኛ የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ ነው። በህገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 3 መሰረት ከአባላት 361 ተመዝግቧል። ስለዚህ ምልዓተ ጉባኤ ተሟልቷል። በቅድሚያ ክቡር ጠቅላይ ሚኒስትር ከምክር ቤቱ አባላት ለምነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። በመቀጠል ለዕለቱ የተያዙ አጀንዳዎችን አሳውቃለሁ። አንደኛው የምክር ቤቱ ስድስተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለተኛ የኢፌዴሪ ፕሬዚደንት ክብርት ሳህለወርቅ ዘውዴ መስከረም 25 ቀን 2013 ዓ ም ለህዝብ ተወካዮችና ለፌዴሬሽን ምክር ቤቶች የጋራ ስብሰባ ያደረጉትን የመክፈቻ ንግግር አስመልክቶ ከምክር ቤቱ አባላት በሚቀርቡ ጥያቄዎች ላይ የመንግስትን አቋም ከክቡር ጠቅላይ ሚኒስትር ማዳመጥ እና ሞሽኑን ማጽደቅ ናቸው። በዚህ መሰረት አጀንዳ አንድ የምክር ቤቱ ስድስተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ነው። ቃለ ጉባኤ ላይ የሚነሱ እርማቶችና ማስተካከያዎች ካሉ እርማቶችና ማስተካከያዎች ከሌሉ ቃለ ጉባኤ መጽደቁን የምትደግፉ አመሰግናለሁ። የምትቃወሙ ድምፅ የማሰጡ። ስለዚህ የምክር ቤቱ አንደኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምፅ ጸድቋል። አጀንዳ ሁለት የኢፌዴሪ ፕሬዚደንት ክብርት ሳህለወርቅ ዘውዴ መስከረም 25 ቀን 2013 ለህዝብ ተወካዮችና ለፌዴሬሽን ምክር ቤት የጋራ ስብሰባ ያደረጉትን መክፈቻ ንግግር በሚመለከት የመንግስትን አቋም ማዳመጥ ነው። በዚህ መሰረት በመጀመሪያ ዙር ጥያቄ ለሚያቀርቡ አባላት እድል ሰጣለሁ። የተከበሩ አቶ ሀብታሙ ዘውዴ። አመሰግናለሁ የተከበሩ አፈ ጉባኤ። ክቡር ጠቅላይ ሚኒስትር ለጥያቄያችን ምላሽ ለመስጠት በመገኘቶ አመሰግናለሁ። ጥያቄ እንደሚከተለው አቀርባለሁ። በሀገራችን ኢትዮጵያ ከለውጥ ወዲህ በተወሰደው ሪፎርም የህዳሴውን ግድብ ጨምሮ በታላላቅ ፕሮጀክቶች ከነበረባቸው ችግር ወጥተዋል። በአብነት ተጠቃሹ የታላቁ ህዳሴ ግድብ ችግሩን በመቅረፍ የመጀመሪያ የሆነው የውሃ ሙሌት ሐምሌ ወር ላይ ተበስሯል። ጥያቄውን እንደገና ደግመዋለሁ። በሀገራችን ኢትዮጵያ ከለውጡ ወዲህ በተወሰደው ሪፎርም የህዳሴውን ግድብ ጨምሮ በታላላቅ ፕሮጀክቶች ከነበረባቸው ችግር ወጥተዋል። በአብነት ተጠቃሹ የታላቁ የህዳሴ ግድብ ችግሩን በመቅረፍ የመጀመሪያ የሆነውን የውሃ ሙሊት በሀገራችን ሐምሌ ወር ላይ ተበስሯል። ሆኖም ከህዳሴው ግድብ ቀጥሎ ካሉት የስኳር ፕሮጀክቶች መካከል የጣና በለስ ስኳር ልማት ፕሮጀክት ይገኝበታል። ይህ ፋብሪካ በ2003 ዓ.ም የአገዳ ልማትን በማስጀመር በ2004 ዓ.ም መጨረሻ ደግሞ በ18 ወራት ፋብሪካውን ገንብቶ ለማጠናቀቅ ሜቴክ ውል ወስዶ ነበር። ይሁን እንጂ ሜቴክ በፈጠረው ውስብስብ ችግር ግንባታውን በማጓተት በ13000 ሄክታር የሸንኮራ አገዳ ልማት የእሳት ሲሳይ የሆነ ቆይቷል። በመሆኑም በ2011 ዓ.ም ኤኤምሲኢ ለተባለ የቻይና ድርጅት ተነጥቆ የተሰጠ ቢሆንም በውጭ ምንዛሬ እጥረት ምክንያት ለድርጅቱ በወቅቱ ቅድመ ክፍያ ሙሉ በሙሉ ባለመፈታቱ ግንባታው በታሰበው ልክ እየሄደ ባለመሆኑ አገዳው በተደጋጋሚ እየተወገደ ነውና
ይህ ችግር ክቡር ጠቅላይ ሚኒስትር መቼ ሊፈታ ይችላል? ማብራሪያ ቢሰጠው አመሰግናለሁ። አመሰግናለሁ። የተከበረው አቶ ሁርደፋ በቀለ አመሰግናለሁ ክቡር አፈ ጉባኤ እንዲሁም ክብርት ፕሬዝዳንት ለሁለቱ ምክር ቤቶች ያደረጉትን ንግግር ያመሰግንኩ ወደዚህ ኦኬ አመሰግናለሁ ክቡር አፈ ጉባኤ እንዲሁም ክቡር ፕሬዝዳንት ለሁለቱ ምክር ቤቶች ያደረጉትን ንግግር ያመሰግንኩ ክቡር ጠቅላይ ሚኒስትርም ለምናቀርባቸው ጥያቄዎች ለመመለስ በማከላችን በመገኘታቸው አመሰግናለሁ። ጥያቄ እንደምከተለው አቀርባለሁ። በክብርት ፕሬዝዳንት ንግግር ውስጥ እንደተጠቀሰው የህብረተሰቡ ልማት ሊያፋጥኑ የሚችሉ ፕሮጀክቶች ተሰርተው የተጠናቀቁና በሂደት ላይ ያሉ ፕሮጀክቶች በቁጥር በርከት ያሉ ሲሆኑ ለአብነትም ትላልቅ የመንገድ ፕሮጀክቶችና ሰፋ ያሉ የቤት ግንባታ ፕሮጀክቶች በዋናነት የምትጠቀሱ ናቸው። ሆኖም ግን ፕሮጀክቶቹን በተያዘላቸው ጊዜ ሰርቶ ለማጠናቀቅ የተለያዩ የግባት አቅርቦት ችግሮች ቢኖሩም ከቅርብ ጊዜ ወዲህ የሲሚንቶ አቅርቦት እጥረት ትልቁን ድርሻ የሚይዝ ነው። ክቡር ጠቅላይ ሚኒስትር አገራችን በተፈጥሮ ሀብቷ ለሲሚንቶ ማምረቻ የሙሉ ግባቶች ባለቤት ሆና ያለ የሲሚንቶ ዋጋ ከአቅም በላይ የሆነ የመጣበት ሁኔታ ስላለ የዘርፉን ኢንቨስትመንት በስፋት የማስቀጠል ሁኔታ አማራጭ መፍትሄ ቢሆንም አሁን በማምረት ላይ ያሉ የሲሚንቶ ፋብሪካዎች ምርትን በማምረትና በማሰራጨት ሂደት ውስጥ ለተፈለገው ዓላማ በታማኝነት ከመዋል ይልቅ አግባብ ያልሆነ ጥቅምና ትርፍ ፍለጋ ሊባል በሚችል ሁኔታ እጥረት ለመፍጠር የሚስተዋሉ አካሄዶች ስላሉ ይህንን ችግር በሕግ አግባብ ለመፍታት ያለው የመፍትሄ አቅጣጫ ቢገልጹልን። በተጨማሪም የዋጋ ግሽበትን ለመቆጣጠር መንግስት እየወሰደ ያለው የተለያዩ እርምጃዎች እንደተጠበቁ ሆነው አሁን ባለው የገበያ ሁኔታ በተለይም ለምግብ ፍጆታ የሚውሉ የአገር ውስጥ ምርቶች ዋጋ ከጊዜ ወደ ጊዜ እየናሩ በመምጣታቸው እና የኑሮ ውድነቱን እያባባሱ የሚገኙ በመሆናቸው የተጠቀሱትን ችግሮች ለመፍታት መንግስት ሊወስድ ያቀዳቸው የመፍትሄ አቅጣጫዎች በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙትን የህብረተሰብ ክፍሎች ለመደገፍ መንግስት ያስቀመጠው የትኩረት አቅጣጫ ብብራራ። አመሰግናለሁ። የተከበሩ አቶ አለሙ አሰፋ አመሰግናለሁ። የተከበሩ አፈ ጉባኤ ክቡር ጠቅላይ ሚኒስትር ለጥያቄዎቻችን ምላሽ ለመስጠት በመገኘቶ ከልብ አመሰግናለሁ። በሁለቱ ምክር ቤቶች የ2013 የጋራ የመክፈቻ ስነ ስርዓት ላይ የፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ላቀረቡት የመክፈቻ ንግግር ታላቅ አክብሮትና ምስጋና አለኝ። ሆኖም ግን የበለጠ ማብራሪያ እንድሰጥበት የምፈልገውን ጉዳይ እንደሚከተለው አቀርባለሁ። የአንድን ሀገር የኢኮኖሚ ጤናማነት ከሚያሳዩ ዋና ዋና አመላካቾች ውስጥ አንዱ የስራ አጥነት ምጣኔ መሆኑ ይታወቃል። ከሀገራችን አጠቃላይ የህዝብ ቁጥር ውስጥ ከ30 ከመቶ በላይ የሚሆኑት ወጣቶች መሆናቸውን መረጃዎች ያሳያሉ። ከሀገራችን ወጣቶች ውስጥ ደግሞ በርካታዎቹ የራሳቸው የሆነ የገቢ ምንጭ የሌላቸው ስራ አጥ ወጣቶች መሆናቸው ይታወቃል። በመሆኑም አጠቃላይ የሀገራችንን የስራ አጥነት ምጣኔ ለመቀነስና የወጣቶችን አምራች ጉልበትና ፈጣን አእምሮ ለዘላቂ አገራዊ ልማት ለማዋል ምን ምን እቅዶች አሉ? ማብራሪያ ቢሰጥበት አመሰግናለሁ። አመሰግናለሁ። የተከበሩ ወይዘሮ መልኬ ገረመው
አመሰግናለሁ ተከበረው አፈ ጉባኤ አመሰግናለሁ ተከበረው ጠቅላይ ሚኒስትር በመቀጠል የሚከተለው ጥያቄዎችን አቀርባለሁ አመሰግናለሁ ተከበረው አፈ ጉባኤ አመሰግናለሁ ተከበረው ጠቅላይ ሚኒስትር በመቀጠል የሚከተለውን ጥያቄውን አቀርባለሁ አንደኛ በባለፉት ሁለት አመታት በፊት ከቤኒሻንጉል ጉሙዝ ከከመሺ ዞን በተለያዩ ወረዳዎች ለአብነት ከያሶ ወረዳ ተፈናቀሉ በወቅቱ የኦሮሞ ተወላጆችና መሆናቸውን ይታወቃል ነገር ግን በክቡር ምክትል ጠቅላይ ሚኒስትር የሚመራ ግብረ ኃይል የተፈናቀሉ ህዝቦች ወደ ቀያቸው እንደተመለሱ ለዚህ ለተከበረው ምክር ቤት ሪፖርቱ ማቅረባቸው ታወቃል። በመሆኑ ከሪፖርቱ በኋላ እስካሁን በተጨባጭ ወደ ቀያቸው እንዳልተመለሱና እንዲሁም ጉዳት ያደረሱ ቡድኖች ለህግ እንዳልቀረቡና ንብረታቸውም እንዳልተመለሳቸው ባደረግነው የመራጩ ህዝብ ውይይት አረጋግጠናል። ስለሆነም ክቡር ጠቅላይ ሚኒስትር እነዚሁን ሰዎች በዘላቂነት ለመቋቋም ምን የታሰበ ነገር አለ? ሁለተኛ አንደኛ ጂቲፒ እና ሁለተኛ ጂቲፒ ታቅደው ያልተከናወኑ የገጠር ቀበሌ ኤሌክትሪካል ማስፋፊያ ፕሮግራም እና ከፍተኛ ኤሌክትሪክ መቆራረጥ የሚታዩባቸው የወረዳ ማዕከላት አሉ። በዚህ ምክንያት ከፍተኛ የሆነ የህዝብ ቅሬታ እንዲነሳ አድርጓል። ነገር ግን በፌደራል ደረጃም ሆነ በክልል ደረጃ ያሉ ጉዳዩን የሚመለከተው አካላት ስንጠይቅ መንግስት በቂ ባጀት እንደማይመድብላቸውና እንዲሁም በራሳቸው ገቢ ይህን ችግር መፍታት እንደማይችሉ በተደጋጋሚ ገልጻሉ። ስለሆነ ክቡር ጠቅላይ ሚኒስትር ችግሩን በዘላቂነት ለመፍታት ምን የታሰበ ነገር አለ? አመሰግናለሁ። አመሰግናለሁ። የተከበሩ ወይዘሮ ሪሃና መሐመድ አመሰግናለሁ የተከበረው አፈ ጉባኤ ክቡር ጠቅላይ ሚኒስትር የክብርት ፕሬዝዳንት ንግግር አስመልክቶ ለምናቀርባቸው ጥያቄዎች ማብራሪያ ለመስጠት በመካከላችን በመገኘተው አመሰግናለሁ ክብርት የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ አምስተኛ ዙር ስድስተኛ አመት የምክር ቤት መክፈቻ ስነ ስርዓት በመንግስት የተከናወኑ ዋና ዋና ተግባራትና ተግዳሮቶች እንዲሁም የቀጣይ ትኩረት አቅጣጫ በማስመልከት ያቀረቡትን ሐሳብ እደግፋለሁ። ሌላው ለሀገራችን ኩራትና የነጻነታችን ተምሳሌት የማንነታችን መገለጫ ሆነው የስዳሴ ግድባችን ዙሪያ የነበሩ ስብስብ ተግዳራቶችን ባጭር ጊዜ በመፍታት ጥበብና ድፍረት በተሞላበት የመጀመሪያ ደረጃ ሙሊት ማከናወን መቻሉ የኛ ፍላጎት በጋራ የመጠቀምና የመልማት እንጂ ማንንም የመጉዳት ሐሳብ የሌለን መሆናችንን ለዓለም ህብረተሰብ ማሳየት በሚያስችል መልኩ አገራችንን ወደ ከፍታ ማማ እንድትወጣ በመሻት ለተሰጠው ጥበብና ድፍረት ለተሞላበት ያመራር ብቃት ከፍ ያለ ምስጋናዬን ማቅረብ ወዳለሁ። ከዚህ በመቀጠል ማብራሪያ የሚሹ ሐሳቦችን እንደሚከተለው ለማቅረብ ሞክራለሁ። አንደኛ በዝቅተኛ ደመወዝ የሚተዳደር የከተማ ነዋሪ በተለይም ኢንዱስትሪ ፓርኮች የተለያዩ ኢንቨስትመንት አማራጮች ባሉባቸው ከተሞች የሚኖሩ የመንግስትም ሆነ የግል ሰራተኞች አብዛኛው በግለሰብ ቤት ተከራይተው የሚኖር በመሆኑ አከራዮቹ በፈለጉት ጊዜ የተከራዩን አቅም ያላገናዘበ ኪራይ የሚጨምሩበት ሁኔታ በስፋት ይታያል። ሆኖም መንግስት ኮቪድ-19 መከሰቱን አስመልክቶ አከራዮች ለተከራዮቻቸው የቤት ክራይ እንዲቀንሱ ባስተላለፈው ጥሪ መሰረት ፈጣን ምላሽ በመስጠት ከግማሽ እስከ ሙሉ የወር ኪራይ የቀነሱ አከራዮች ምስጋና ሊቸራቸው እንደሚገባ አምናለሁ። ይሁን እንጂ ዝቅተኛ ገቢ ያለው ነዋሪ በተለይም ሰራተኛው ስለ መኖሪያ ቤት ሳያስብ ተረጋግቶ ስራውን ለመስራት የሚያስችል ሁኔታዎች እንዲፈጠር
መንግስት በዘላቂነት ያከራይ ተከራይ ሁኔታን መልክ ለማስያዝ እንዲሁም በዝቅተኛ ደረጃ ለሚኖረው የከተማ ነዋሪ የመኖሪያ ቤት ችግር ለመቅረፍ በቀጣይ ምን እንደታሰበ ማብራሪያ ቢሰጥበት። ሁለተኛ በከተሞች የተጀመረ የከተማ ልማታዊ ሴፍቲኔት ፕሮግራም ተጠቃሚ የሆኑ ከተሞች በተጠቃሚው ዘንድ ፋይዳው ትልቅ መሆኑን መገንዘብ ይቻላል። ትርጉም ያለው ለውጥም እንዳመጣ ባለፉት አመታት ማየት ይችላል። ይሁን እንጂ ፕሮግራሙ በውስን ከተሞች ብቻ እየተተገበረ ያለ በመሆኑ በከፍተኛ ደረጃ ተጋላጭ የሆኑ አረጋውያን፣ አቅመ ደካሞች፣ ዝቅተኛ የጡረታ ተከፋዮች እንዲሁም ሌሎች በድህነት ውስጥ የሚኖሩ የህብረተሰብ ክፍሎች ካሉባቸው ከተሞች መካከል ኮምቦልቻ ከተማን መጥቀስ ይቻላል። እነዚህንና የመሳሰሉ ከተሞች የዚህ ፕሮግራም ተጠቃሚ እንዲሆኑ ፕሮግራሙን ለማስፋት ከማስፋት አኳያ በቀጣይ በመንግስት በኩል ምን እንደታሰበ ማብራሪያ ቢሰጥ ነው። አመሰግናለሁ። አመሰግናለሁ። የተከበሩ አቶ ታዛቢ በየነ። አመሰግናለሁ የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ በክብርት የኢፌዴሪ ፕሬዚዳንት የ2013 በጀት ዓመት ይፋዊ የመክፈቻ ንግግርን አስመልክቶ ለምናነሳቸው ጥያቄዎች ማብራሪያ ለመስጠት በመካከላችን በመገኘቶ እያመሰገንኩ ጥያቄ እንደሚከተለው አቀርባለሁ። በክብርት ፕሬዚዳንት የመክፈቻ ንግግር ላይ ከተሞችን በተመለከተ ከቱሪዝም ልማት ጋር በተለይ በገበታ ለሀገር ፕሮጀክት የተነሱት የትኩረት አቅጣጫዎች በአዲስ አበባ ከተማ ከታየው መልካም ተሞክሮ በመነሳት በግል ባለሀብቶች፣ በልማት ተቋማት እና በሕዝቡ ውስጥ ከፍተኛ ተነሳሽነት የፈጠረ መሆኑ ግልጽ ነው። ለዚህም ትልቁ ማሳያ ክቡር ጠቅላይ ሚኒስትር ለገበታ ለሀገር ፕሮጀክት ላቀረቡት የድጋፍ ጥሪ እየተሰጠ ያለው አዎንታዊ ምላሽ ነው። እንደሚታወቀው ከተሞቻችን የፖለቲካ፣ የቴክኖሎጂ፣ የንግድ እና የአገልግሎት ማዕከል ናቸው። እንዲሁም ከተሞች ባላቸው ሳቢነት ቀላል ያልሆኑ የሰው ኃይል ከገጠር የሚፈልስባቸው ናቸው። ከተሞች ለሀገር ኢኮኖሚያዊ፣ ማህበራዊ እድገትና ለኑሮ መሻሻል ያላቸው መልካም ገጽታ እንደተጠበቀ ሆኖ በርከት ያሉ የስራ ፈላጊዎች የሚገኙባቸው፣ የመኖሪያ ቤት እጥረት፣ ከነዋሪው ጋር የማይመጣጠን የመሰረተ ልማት አቅርቦት፣ ህገወጥ የመሬት ወረራና የኑሮ ውድነት እና መሰል ተግዳሮቶች አሉባቸው። እነዚህና መሰል ችግሮችን በማቃለል ከተሞቻችን የእድገት ጽዱና ውበት፣ የስልጣኔ በጥቅሉ የብልጽግና መዳረሻ ምሳሌ መሆን ይገባቸዋል ብዬ አምናለሁ። በመሆኑም በበጀት ዓመቱ በመንግስት በግል ባለሀብቱና በነዋሪው የጋራና የተናጠል የትኩረት አቅጣጫዎች ምን ሊሆኑ ይገባል? በተለይም በአዲስ አበባ ከተማ ህገወጥ የመሬት ወረራና ረጅም ጊዜ ሲቆጥቡ ለቆዩ ቤት ፈላጊዎች የቤት አቅርቦቱ አዝጋሚነትና ኢፍትሃዊ ደላ እንዳለ ስለሚነሳ መንግስት እየወሰደ ያለው እርምጃ ምን ይመስላል? በቀጣይስ ችግሩን በዘላቂነት ለመፍታት ምን አቅጣጫ ተይዟል? አመሰግናለሁ። አመሰግናለሁ። በመቀጠል የተከበሩ ወይዘሮ ሞሚና መሐመድ። አመሰግናለሁ የተከበሩ አፈ ጉባኤ፣ የተከበሩ ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትርም ክብርት ፕሬዝዳንቷ አምስተኛ ዙር ስድስተኛ ዓመት የስራ ዘመን ለሁለቱም ምክር ቤቶች ያደረጉትን የመክፈቻ ንግግር
መነሻ በማድረግ ለሚቀርብልዎ ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቱ አመሰግናለሁ። በቅድሚያ የተከበሩ ጠቅላይ ሚኒስትራችን ከለውጡ ማግስት ለውጡን ለመቀልበስ ሌት ተቀን ከሚሰሩ ጸረ ለውጥ ኃይሎች የሚሰነዘረውን የጥፋት ተግባር ጥበብ በተሞላበትና በታጋሽነት ተቋቁመው ሀገራችንን ወደ ብልጽግና ማማ ለማሻገር ያደረጉትን ሂደት ከልቤ ሳላመሰግናል አልፈም። የተከበሩ የኢፍድሪ ፕሬዝዳንቷም የኢኮኖሚ ስራዎቻችን በህዝብ ላይ ለውጥ እንዲያመጣ በማድረግ ከቱሪዝም ዘርፍ ለ3 ሚሊዮን ወጣቶች ስራ መፈጠሩን ገልጸዋል። ይህ ደግሞ የሚያመላክተን በዘርፉ ተቀናጅተን መስራት ከቻልን የበለጠ ውጤት ማስመዝገብ የምንችል መሆኑን ነው። ስለዚህ ሀገራችን ኢትዮጵያ የዓለም ህዝቦች እንዲጎበኙት የሚጋብዙ የሚዳሰሱና የማይዳሰሱ ቅርሶች አሏት። በተለይም አሁን የተገነቡት የሸገር የአንድነትና እንጦጦ ፓርኮች የኢኮኖሚ ጠቀሜታ ከመስገኘታቸው ባሻገር የሀገራችንን የገጽታ ግንባታ የምናስተዋውቅበት መሆኑና እንዲሁም ልዩ ልዩ ስብሰባዎች ለማካሄድ ሀገራችን ተመራጭ የሆነች ከመምጣቷ ጋር ተያይዞ ብዙ የሥራ ዕድል እንደሚኖር መገንዘብ ይቻላል። ነገር ግን ቱሪስቶችና አገልግሎት ፈላጊዎች በእውቀት ላይ የተመሰረተ የሀገር ገጽታ ትውውቅና መስተንግዶ እንዲያገኙ ለማስቻል የሆስፒታሊቲ ኢንዱስትሪው ምርምርና ጥናት በማድረግ ቴክኖሎጂ በማላመድና የተሻለ አቅም ግንባታ ሥራ ለመስራት ያለው ዝግጁነት ቅርሶቻችንን ከመጠበቅና የመዳረሻ ልማቶችን ከመጣናከር የህብረተሰብን ተጠቃሚነት ከመረጋጋት አንጻር በሁሉም አካባቢ እየተሰጠ ያለው ትኩረት እንዲሁም በአጭር ጊዜ ታቅደው የተገነቡት የሸገር የአንድነት የእንጦጦ ፓርኮች በቀጣይም ለመገንባት እንቅስቃሴ እየተደረገባቸው ያሉት ገበታ ለሀገር ፕሮጀክቶች እንዲሳኩ ፕሮጀክቶችም ወደ ሌሎች አካባቢ እንዲስፋፉ ለማስቻል በየደረጃው ያሉ አመራሮችና ሙያተኞች እያደረጉ ያሉት ሁለንተናዊ እንቅስቃሴ ምን እንደሚመስል ማብራሪያ ቢሰጡበት አመሰግናለሁ። አመሰግናለሁ። እስካሁን በተነሱ ጥያቄዎች ላይ ምላሽና ማብራሪያ እንዲያቀርቡ ለክቡር ጠቅላይ ሚኒስትር እድል ሰጣለሁ። አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክብርት ፕሬዝዳንት አምባሳደር ሳህለወርቅ ዘውዴ፣ በሁለቱ ምክር ቤቶች የመክፈቻ ስነ ስርዓት ላይ ላደረጉት እጅግ ጠቃሚና ፍሬያማ ንግግር የሚነሱ ጥያቄዎችን አስመልክቶ የመንግስትን አቋም እንዳብራራ እድል ስላገኘው እጅግ አድርጌ አመሰግናለሁ። ጥያቄዎቹ በስፋት የኢኮኖሚ ጉዳዮችን የሚዳስሱ ስለሆኑና የኢኮኖሚ ጉዳይ አንድ በአንድ በተነሱት አውዶች ሳንወሰን ትንሽ ሰፋ ያለ ገለጻ መስጠት ጠቃሚ ስለሚሆን እንደ መግቢያ አጠቃላይ የኢኮኖሚ ሁኔታውን ከገለጽኩ በኋላ ለተነሱ ጥያቄዎች ምላሽ ለመስጠት ሞክራለሁ። እንግዲህ በፈረንጆቹ 2020 በእኛ 2012 የነበረው አመት በአጠቃላይ ከነበርንባቸው አመታት የተለየ ፈታኝ ከባድ ሆኖ ለዓለም መጥቷል። ኮሮና የዓለምን ኢኮኖሚ በእጅጉ አናግቷል። የአኗኗር ዘይን ረብሽዋል። የግንኙነት መስተጋብርን አዛብቷል። ስራ አጥነት አስፋፍቷል። በማህበራዊ ትስስራችን በሰርግ፣ በቀብር፣ በአምልኮ እና በጉርብትና የለመድናቸውን ግንኙነቶች በእጅጉ የሚፈትን አዲስ ልምምድ የሚጠይቅ አመት ሆኖ አልፏል። በዚህ አመት ውስጥ አጠቃላይ የዓለም ኢኮኖሚ በዓለም የፋይናንስ ተቋማት ሪፖርት መሰረት ቢያንስ ኔጌቲቭ 4.9% ይቀንሳል። የመላው ዓለም ኢኮኖሚ ከዜሮ በታች ኔጌቲቭ
4.9% እንደሚቀንስ የበርካታ ሀገራት ኢኮኖሚ በተለይም ያደጉ ሀገራት ኢኮኖሚ በነጋቲቭ ውስጥ ሊያርፍ እንደሚችል ሰፋፊ ትንበያዎች ያመለክታሉ። በተለይም ኮሮና እንደተፈጠረ የኮሮናን ፈተናዎች ተገንዝቦ ከፍርሃት ዞን ወደ መማሪያ ዞን ከፊር ዞን ወደ ለርኒንግ ዞን በፍጥነት ማደግ ያልቻሉ ሀገራት ኢኮኖሚያቸውን አጠቃላይ እንቅስቃሴያቸውን የሚያናጋ ነገር ተፈጥሯል። በተደጋጋሚ እንዳነሳሁት ኢትዮጵያ በጣም ብዙ ኮሮናዎች ያሉባት ሀገር ስለሆነች ለአንደኛው ኮሮና ብቻ ቅድሚያ ሰጥተን ሌሎች ስራዎቻችንን በማቆም ኢኮኖሚያችንን አናናጋም እንዲተከላከልን ስራችንን እንሰራለን የሚል ውሳኔ እንደ መንግስት እንዲሁም እንደ ህዝብ ስለወሰን በአለም በጣም ጥቂት ሀገራት ማስመዝገብ የቻሉትን የኢኮኖሚ እድገት በአፍሪካም በምስራቅ አፍሪካ ብቻ የታየውን የፖዚቲቭ እድገት ከፍተኛ የሚባለውን ኢትዮጵያ ማስመዝገብ ችላለች። 6.1% የኢኮኖሚ እድገት መመዝገቡን የፕላን ኮሚሽን የአመቱ ሪፖርት ያመለክታል። 6.1% እድገት በዚህ አመት ለናድግ ካሰብነው እድገት አንጻር ሲታይ በ2.9% ቅናሽ ያሳየ ቢሆንም ዓለም ላይ ከገጠመው ፈተና አንጻር እጅግ ተስፋ የሚሰጥ እና የሚያብረታታ እድገት ተብሎ ሊወሰድ ይችላል። ነገር ግን ይሄ እድገት እንዲሁ ዝም ብሎ የመጣ ሳይሆን መንግስትና ህዝብ የተከተልናቸው የተለያዩ መንገዶች ኢኮኖሚው በታሰበው ልክ ሳይሽቆለቁል በእድገት ትራጀክተሪ ውስጥ እንዲቆይ ማድረግ ተችሏል። ከዚህ ውስጥ አንዱ በብዙ ሀገራት እንደታየው ሎክዳውን ማድረግ በሙሉ ሀገሪቱን መዝጋት የሚል እሳቤ በብዙ አፍሪካ ሀገራት ታይቷል። ለኛም ብዙዎቹ የአፍሪካ ሀገራት መሰል እርምጃ እንድንወስድ ምክር ጥያቄ አቅርበዋል። በሀገር ውስጥም ከፍተኛ የሆነ ጉትጎታዎች ነበሩ። ሎክዳውን ማለት ሁሉን ነገር ዘጋግቶ መቀመጥ ማለት ነው። ይሄ በእኛ ተጨባጭ ሁኔታ አያዋጣም። ሁሉን ዘግተን ከኮሮና ብናመልጥ ከረሃብ ስለማናመልጥ ይሄን መንገድ አንከተልም ብለን ገና ከጅምሩ በመወሰናችን የአየር መንገዱ ስራውን ካላቆመ መዘጋት አለበት የሚል ጉትጎታ ከውስጥም ከውጭም በስፋት ይደመጥ እንደነበር ታስታውሳላችሁ። አየር መንገዱ ስራውን ካላቆመ እንቅስቃሴዎች ካሉ ኮሮና ይበራከታል የሚል ፍራቻ ነበር። በውጭ ሀገር ያሉ ተማሪዎች ካልተመለሱ፣ ኢንዱስትሪ ፓርኮች ካልተዘጉ የሚሉ ጉትጎታዎች በስፋት ይደመጡ ነበር። ለነዚህ ጉትጎታዎችና ጥያቄዎች ምንም ቦታ የላቸውም ብለን መዝጋት ሳይሆን እያንዳንዱን በጥበብ በእውቀት በመተንተን አጠቃላይ የሀገሪቱን ታሳቢ ባደረገ መንገድ በወሰድናቸው እርምጃዎች መላው ዓለም የኢትዮጵያ ሞዴል ባለው መሰረት በኮሮናም በኢኮኖሚውም አብረታች የሚባል ውጤት ማግኘት ችለናል። ከነዚህ በተጨማሪ የኛ የዘመን አቆጣጠር ከመስከረም ከሐምሌ 1 የሚጀምር ስለሆነ በጀታችን ከሐምሌ 1 ጀምሮ ለ8 ወራት ጤናማ የሆነ የኢኮኖሚ እድገት አስመዝግበን ከዚያ በኋላ ኮሮና መፈጠሩ ለብዙዎቹ የዓለም ሀገራት ግን አዲሱን አመት እንደጀመሩ ያጋጠመ መሆኑ 8ቱን ወር የሰራነው ስራ በ4 ወር ያጋጠመንን መጠነኛ ድቆሳ ለመከላከልና ሲደመሩ 6.1% እድገት ለማረጋገጥ እድል ሰጥቷል። እንደምታስታውሱት ኮሮና እንዳጋጠመ በሀገር ውስጥ ከምንወስዳቸው የመከላከል እርምጃዎች በተጨማሪ በዓለም አቀፍ የፋይናንሻል ተቋማት የዕዳ ስረዛ የብድር ሪስትራክቸሪንግ ከፍተኛ ካምፔን ለኢትዮጵያም ለአፍሪካም ማድረግ ተችሏል። ለጂ20 ሀገራት ግልጽ ጥያቄዎች በማቅረብ እና ከብዙ መሰል መንግስታት መሪዎች ጋር ተሰናስለን ባደረግነው ርብርብ በፈለግነው ልክ ባይሆንም ቀላል የማይባሉ ድሎች ተገኝተዋል። ከዛ ተጨማሪም በእርዳታ መልክ
በተለይ ከጃክማ ፋውንዴሽን ጃክማ ከሚባለው ካሊባባ ፋውንዴሽን ባለቤት ጋር የሰራነው መላ አፍሪካን የደገፈው ድጋፍ ኢትዮጵያ ግንባር ቀደም ሆና የአፍሪካ ሀቦና እንድትቀጥል እድል የፈጠረ በመሆኑ ኮሮና ለመከላከል ብቻ ሳይሆን በዚያ ሂደት ውስጥ ብዙ ለመማር ብዙ ለመጠቀም እድል ከፍቷል። በዚሁ አግባብ የኢትዮጵያ አጠቃላይ ጂዲፒ በዚያ አመት 3.375 ትሪሊየን ደርሷል። በ2010 2.2 ትሪሊየን ብር ነበር። በ2011 2.7 ትሪሊየን ገደማ ነበር። አሁን 3.375 ትሪሊየን ብር ደርሷል። ይህም አሁን ባለው ምንዛሬ ሲሰላ ወደ 107.4 ቢሊየን ዶላር ይመጣል። ለረጅም ጊዜ ከ100 ቢሊየን ዶላር በላይ ጂዲፒ ለማስመዝገብ 100 ቢሊየን ዶላር ሰርፓስ ለማድረግ የነበረንን የረጅም ጊዜ ጥረት ያሳካ አመት ሆኗል። ከፐር ካፒታ ኢንካም አንጻር ሲታይ ከ1000 ዶላር በላይ የኢትዮጵያ ፐር ካፒታ ኢንካም የተመዘገበበት አመት ሆኗል። ይህም ከመካከለኛ ዝቅተኛ ሀገራት ተርታ ለመመደብ የነበረንን የረጅም ጊዜ ጉጉትና መሻት የመለሰ ይህን አስቀጥለን በጠንካራ ርብርብ ከሰራን የኢትዮጵያ ብልጽግናን እውን ማድረግ የሚቻል መሆኑንና የእድገት ትራጀክተሪውን ጠበቅ አድርጎ በዲሲፕሊን መምራት የሚያስፈልግም የሚጠቅምም መሆኑን ያመሳከረ አመት ነው። ይህንን ጥቅል እድገት በዋና ዋና ዘርፎች ከፍለን ስንመለከት ግብርና ባለፈው አመት ሰፊ ርብርብ የተደረገበትና የ4.3% እድገት አስመዝግቧል። ከምናስበው እድገት መጠነኛ የሆነ ዝቅ ያለ ቢሆንም በምናስበው ልክ በሚባል ደረጃ የግብርና እድገት ተረጋግጧል። የኢንዱስትሪ እድገት 9% ገደማ ነው ያደገው። ይህ በማኒፋክቸሪንግ እንዲሁም በኮንስትራክሽን በድምር ይታያል። በኮሮና ዘመን ምንም አይነት ፕሮጀክቶች እንዳይቋረጡ የህንፃ፣ የመንገድ፣ የጤና፣ የኢንዱስትሪያል ፓርኮች ስራዎች እንዳይቋረጡ የተደረገው ጥረት የኮንስትራክሽን ዘርፍ እድገት በሚፈለገው ደረጃም ባይሆን እንዲያድግ እድል ፈጥሯል። ከኢንዱስትሪ አንጻር ኢንዱስትሪዎች እንዳይዘጉ በታክስ ቅነሳ ድጎማ እና የሥራ አይነታቸውን መቀየር እንጂ ሙሉ በሙሉ ኢንዱስትሪዎች እንዳይዘጉ መንግስት የወሰዳቸው ሰፋፊ እርምጃዎች በእድገቱ በዘርፉ የተገኘውን እድገት እንዲመዘገብ እድል ሰጥቷል። ከሰርቪስ አንጻር ያደግነው እድገት ከምንጠብቀው ዝቅተኛ ቢሆንም 5.3% እድገት ተመዝግቧል። እነዚህ ሲደመሩ ነው በሀገር ደረጃ 6.1% እድገት የመጣው። ባለፈው አመት ከነበሩ ዋና ዋና ዘርፎች መካከል በከፍተኛ ደረጃ ለውጥ ያመጣንበትና ከፍተኛ እድገት የተመዘገበው በማዕድን ዘርፍ ነው። በማዕድን ዘርፍ ባለፈው አመት 91% እድገት ተመዝግቧል። ሁላችሁም እንደምታስታውሱት በኤክስፖርት ከነበረው የማሽቆልቆል ሂደት በተጨማሪ በማዕድን ዘርፍ አጠቃላይ ካለን ፖቴንሻል አንጻር ዝቅተኛ የሆነ እድገት ስናስመዘግብ ቆይተን በ10 አመት የብልጽግና ፍኖት ላይ አንዱ ትኩረት ይገባዋል ያለነው ሴክተር የማዕድን ዘርፍ ሲሆን ለዚህም የፖሊሲ ማሻሻያዎች አድርገናል። ኮሮና ጋር ተያይዞ የድንበር መዘጋቱም የራስ የሆነ ጠቀሜታ ሰጥቷል። በዚህ ምክንያት ከፍተኛ የሚባል እድገት በማዕድን ዘርፍ ተመዝግቧል። ይሄ 91% እድገት በዚህ አመት ማስቀጠል ከቻል አንዱ የተዳከመው ሴክተር ይህ ሴክተር ስለሆነ በድምሩ የኢትዮጵያ ኢኮኖሚ ውስጥ የሚጫወተው ሚና ከፍተኛ እንዲሆን ያደርጋል። ከዚህ ውጪ የጤናና ማህበራዊ ዘርፍ ኑዝ ዘርፍ በዚህ አመት ኮሮና እንደ እድል ሆኖ ያነቃቃው ሴክተር በመሆኑ የ10.2% እድገት አረጋግጧል። በጤና በማህበራዊም ጭምር የፋይናንስ
أجل غلط نو زرفن يعين اندهونه يزرف ببزو ملك يتبين اكونامي كماسا دقنا يدقت قدانان كماسا تلانزار كفتن يامينا يميش عوتنو بزندرو عمت يفاينانشال نو زرف ياسر نتبولت پرسنت يكونامي يدقت اسمز قبوال يدقت كيلو چوليت بالمنقد قبابلو مايت تقامي سلمي هون تنش مسایاوچ بمکل یه فایننشال اندستریو منی اکل لوت یامتان داله لگن زابی میوم رجا لمسته مکرالم. بالا فوامت یه بانکوچ کرنچ آفوچ آمیستشی سوس متواربان بیچانه برو. بعضی همت که آندشی بالای کرنچ آفوچ به میچمر سدستشی سدست متواهسم منت کرنچ آفوچ باعث رجا تکفتوار. ی بانکوچ کرنچاف مبرکت، بسرات النت کمی چاوت و مینا بهت جمری، کفتن یه هفت لمس سب، سیف لمادرگ، یا آن هفت مللسان اینвест لمادرگ، ادله میشه تسلخونه، برانچوچ باساس من پرسنت گردم، مادرگاتچو، به فایننشال سектор است، گلتو کمی تا یورگاتوچ آن دونم، بزیم سابیا، بالا فامت. یه تکمیلش حسابی نبراتچو زیگوش کوتر 38 نتب سبات میلیون یه نبروزیون کبرانچوچ مبراکتگار تیایزو و ده 50 نتب سبات میلیون زیگوچ یاس کمیلش حساب کفتار یه بیچاره وسط و ده 31% گذاهم ادغتنم که زیک ادم کم میاس کم تو سوچ آهنی میاس کم تو سوچ کوتر 31% گذاهم ادغتال یه با سیوینگ آگم اچم بیچاره سایون بانکوچ اتکالای بیمفزود یه فایننشال سектор انکس کاسی است کفته نیا هونه ترگمالو یهم با مانو یه چپیا بانکوچ لامجام مراکزی بازیامت اند تریلیون بر مسابسه بچلوال اند تریلیون بر بانکوچ مسابسه با مچالاتچو بازیاولک یه میابد درود اینвестمنتی میگذب بات آگم ادغوال مالاتن کسی انتظار دچار ماریس را یه میاسفلگن آکبابی یه تسوس سبو اند تریلیون گدمات کم مچ هفت ابزاریاو مالات میچالو بادی سوانا بادی سوازوریانو که تسوس سبو هفت بادی سوانا بادی سوازوریا یا لکرین چافوچ یه تسوس سبوت 60% گدمانو ایه بسرچ طرگد آهنم برکات تپرانچوچ مکفتن نه سرام سراتن دال لبن یا ملاکتا. بورمیا اسراسوست نتب سبات پرسنت تسب سوال با امارا سبات نتب سوست پرسنت تسب سوال بدبوب آمیس نتب ولت پرسنت تسب سوال یه تکرار بیلوش کلوش یه تسب سبنم. زیه تکامات چون یه برانچ آکم یه بانک آکم و ده هولم یه هایی تو چافوش بموسد تنها نیش کوترن بیهون یه گنجب متن بانکوست تکم ماچ اندیارگننا لاینвестمنت اندیول مادرک تاچم ماری سرا ایفلگار یا منو بزند رو آمد کت سب سب و هفتوست خلاص متو سب اند بیلیون بر بددر بانکو چه بددروال کابددروت خلاص متو سب اند بیلیون بر روست 7% ویم متو سمانزت این بیلیون بر یمیهناو لگل سектор یت ستنو ولا چون دمتاست اوسط یه گل سектор بددر ذکت هنیا به مهونو سرعت نتیل مکانس اقتصادیم به هلم رگد لمان نکات بستن نتیل نبرو سیت چکویی بیهونم بالا فهمت بستن نچو اندان مشاهچ یه گل بانکوچ ادغت یامت و به مهونون نه لگل سектор سفای لگنزب ما بددر به مچالاتچو بعد تکالا اقتصادی است کفتن یه منک آگاهان دیفتر ادل فتوار یه فایننشال سектор اندیو براسوک زی یامت اولوت نادرگت سایهون به منگست کفتن یا دگافوچ نای پلیسی مشاورت درگوار تکیه تو چون قابل مغلظ دهرای بانک یکی از بانکوچ یه گنجبت را تند آگاهان تماچو آسارت بیلیون بر بددرست تو آچوال یم متاقوت مرجانم
ከዚህ በተጨማሪ ያለፉት ጥቂት አመታት በቦንድ ግዢ ምክንያት 27% ከሚሰበስቡት ሀብት ቦንድ መግዛት ስለሚገደዱ ይህም የመሰብሰብ ፍላጎታቸውን ብቻ ሳይሆን ትርፋማነታቸውን ስለጎዳ በዘንድሮ አመት የ27% ቦንድ ግዢ እንዲቋረጥ በመወሰናችን ከዚህ ቀደም በቦንድ ግዢ ምክንያት የተሰበሰበ 15 ቢሊዮን ብርም እንዲለቀቅላቸው በመደረጉ እና ሌሎች የፖሊሲ እርምጃዎች በመወሰዳቸው የባንኩ ሴክተር እየተነቃቃ መጥቷል። ይህንን መደገፍና ይበልጥ ማጠናከር የዚህ አመትም የትኩረት አቅጣጫ ይሆናል። እስካሁን ያነሳኋቸው የተሻለ ውጤት እድገት የታየባቸው ሴክተሮች ቢሆኑም ኮሮና ሲያልፍ ሲያገድም የጎሸማቸው ያደቀቃቸው ያዳከማቸው ሴክተሮች ደግሞ አሉ። ከነዚህ ውስጥ አንዱ ትራንስፖርት ነው። ትራንስፖርት በ1.1% ብቻ ነው እድገት ያመጣው። ዘንድሮ ከምንጠብቀው እድገት በ21% ቅናሽ ነበረው። በከፍተኛ ደረጃ ከተጎዱ ሴክተሮች አንዱ የትራንስፖርት ሴክተር ነው። ሁለተኛው ትምህርት ነው። 1.8% ብቻ ነው እድገት ሊያመጣ የቻለው። እሱም የተጎዳም ይባል ሴክተር ነው። የህዝብ አገልግሎት ስንመለከት 2.3% እድገት ያመጣ ሲሆን ይሄም ከሚጠበቀው አንጻር በጣም ዝቅተኛ የሆነ እድገት የታየበት ነው። ቱሪዝም አምና ከነበረው ቢያንስ 9% ወድቋል። እነዚህ ኮሮና የጎዳቸው ሴክተሮች በመሆናቸው ልክ እንደ ፋይናንሻል ሴክተሩ በመንግስት ለየት ያለ ድጎማ ለማድረግ ሙከራዎች ተደርገዋል። ለምሳሌ ለሆቴል፣ ለቱሪዝምና ለአስጎብኝ ድርጅቶች የ3.3 ቢሊዮን ብር ብድር ተመቻችቶላቸዋል። ኮሮና የጎዳው ሴክተር በዚያው ወድቆ እንዳይቀር በተወሰነ ደረጃ እድገታቸው በሚጠበቀው ልክ ባይሆንም እንዳለ እንዳይጠፉ በመንግስት በተለየ መንገድ የቀረበላቸው ብድር ድጋፍ አድርጎላቸዋል። ሙሉ በሙሉ የሚፈልጉትን ባያሳካ በተወሰነ ደረጃ ድጋፍ አድርጎላቸዋል። ለአነስተኛ የገንዘብ ተቋማት እና ለሸማቾች ማህበርም በዝቅተኛ ወለድ 2 ቢሊዮን ብር ብድር ተመቻችቷል። እነዚህ ብድሮች ዝቅ ላለው ክፍል የሚገጥመውን የኮሮና ምት ለመከላከል የሚያግዙ ናቸው። ከዚህ በተጨማሪ ለተጎዱ ደንበኞች በዚህ ሂደት ውስጥ ጉዳት የደረሰባቸውና እዳቸውን በወቅቱ መክፈል የማይችሉ ደንበኞች የብድር መራዘም ተፈቅዶላቸዋል። እነዚህን ሴክተሮች ባለፈው ዓመት ያደረግንላቸው ድጎማ ያመጣው ውጤት ቢኖርም በዚህ ዓመትም በልዩ ትኩረት መደገፍ ማገዝ ያስፈልጋል። ያን ካደረግነው በሙሉ ኢኮኖሚው ጤናማ በሆነ መንገድ እድገት ሊያመጣ የሚችለው። እንግዲህ እነዚህ ጉዳዮች እንዲሳኩ ካደረጉት ነገሮች አንዱ ፕሮጀክቶቻችን ከህዳሴ ጀምሮ እስከ ህንጻ ግንባታ፣ መንገድ፣ ጤና ጣቢያ፣ ሁሉም ፕሮጀክት የሚባል አቅም በፈቀደ መጠን አንድም ቦታ ስራ ሳይቋረጥ በተቻለ ፍጥነትና ጥራት ባቀድነው እቅድ መሰረት ስራዎች እንዲከወኑ ማድረጋችን ከዚህ አንጻር ከፍተኛ ሚና ተጫውቷል። ሁለተኛ፣ ኮሮናን እንደ እድል በመጠቀም በተለይ ኤክስፖርት ላይ ሰፊ ርብርብ በማድረጋችን የኤክስፖርት እድገት ላለፉት 5-6 ዓመታት እየወደቀ ከነበረበት ከፍተኛ የሚባል እድገት እንዲያመጣ እድል ሰጥቷል። ከዚህ በተጨማሪ በኢንዱስትሪ አካባቢ በነበረው ሂደት የመዝጋት ፍላጎት የነበረ ቢሆንም አለመዝጋት ብቻ ሳይሆን በሺፍት እንዲሰሩ ማድረግ፣ አንዳንድ ምርቶች ደግሞ ሹራብ የሚያመርት ከነበረ በፍጥነት ወደ ማስክ ማምረት እንዲሸጋገር ማድረግ በመቻላችን ኢንዱስትሪዎች በሚፈለገው ደረጃ እድገትና ውጤት አላመጡም ቢባልም ብዙ ሀገራት ያጋጠመው ድቀትና ውድቀት ግን አላጋጠመንም። ይህንን በዘንድሮ ዓመት በከፍተኛ ደረጃ የማጠናከር የእናንተንም የቁጥጥርና ድጋፍ በዚያው ልክ ማስፋት ይጠይቃል። የተከበረው ምክር ቤት በዚህ ዓመት ከፍተኛ በጀት አጽድቆልናል። ይህ በጀት አምና ከሰራነው ስራ በተሻለ ለመስራት እድል የሚሰጥ ነው። መጠነኛ መረጃ ለማስታወስ የካፒታል በጀት ባለፈው ዓመት 115 ቢሊዮን ነበር። በ115 ቢሊዮን ብር ነው የሰራናቸውን ስራዎች የሰራ ነው። ዘንድሮ
160 ቢሊዮን አጽድቃችሁልናል ሰፋ ያለ ሪሶርስ ላለ ሰፋ ያለ ውጤት ይተበቃል ማለት ነው በ115 ቢሊዮን ብር አምና የሰራነውን ስራ ከሰራን ገንዘቡ 160 በሚሆንበት ሰዓት በእያንዳንዱ ሴክተር ከአምናው የተሻለ ውጤት ይተበቃል ለምሳሌ ግብርናና መስኖን ብንወስድ አምና 43% እድገት ያመጣ ነው 25 ቢሊዮን ብር በጀት ይዘን ሲሆን ዘንድሮ 33.4 ቢሊዮን ብር ነው የጸደቀው ከፍተኛ የሀብት እድገት ስላለው በዚያው ልክ ሰፋፊ ስራዎች መስራትና በግብርና ሴክተር ያለውን ውስንነት በመፍታት እድገቱን ማስቀጠል ብቻ ሳይሆን ማስፋት ይጠይቃል በርግጥ በግብርና ዘርፍ የምናደርገው እድገት በአንድ አመት ውጤት የሚታይበትና የማይታይበት ኤሪያ አለ ለምሳሌ በመስኖ 14 ገደማ መካከለኛ ግድቦች ለኢሪጌሽን ስራ ጀምረናል እነዚህ ግድቦች ሁሉም በዚህ አመት አልቀው ስራ ይጀምራሉ ማለት አይደለም ሁለት ሶስት አመት ይፈጃሉ የዘንድሮ በጀት ግን ሲሰናሰል በሆነ ጊዜ በዚያ ሴክተር ለናመጣን እንፈልጋቸው ውጤቶች በከፍተኛ ደረጃ ኢምፓክት ያደርጋል ከዚህ ከግብርና ሴክተር ጋር ተያይዞ ብዙ ኃይሎች ሰብሲዲ ይደረጋል የግብርና ሴክተር የሚል ሐሳብ ያነሳሉ በተደጋጋሚ እንደምናነሳው ለግብርና ሴክተር የመንግስት ድጋፍ እኛ ሰብሲዲ አንለውም ኢኮኖሚውን ስቲሙለስ ነው የምንጨምርበት የግብርና ሴክተር ስቲሙላይ ሲደረግ በራሱ በሴክተሩ በዘርፉ ብቻ ሳይሆን በአጠቃላይ ኢኮኖሚያችን ውስጥ የሚጫወተው ሚና ከፍተኛ በመሆኑ ትልቅ ፖቴንሻል ያለን መጠቀም ያለን የሚያስችል ዘርፍ በመሆኑ በስራ አጥነቱም በአጠቃላይ እድገቱም የሚጫወተው ሚና ከፍተኛ በመሆኑ እንደ ሰብሲዲ ሳይሆን ስቲሙለስ ነው የምንወስደው ኢኮኖሚን የሚያነቃቃ ተጨማሪ ሀብት ተደርጎ ነው የሚወሰደው በዚያ የሚደረጉ ማንኛውም የኢኮኖሚ ማነቃቂያዎች በእድገታችን ላይ የሚያመጡት ውጤት ከፍተኛ ነው ለምሳሌ አርሶ አደሩ በብድር ትራክተር ማግኘት እንዲችል የውጭ ምንዛሪ ቅድሚያ እንዲመቻችለት ማድረግ የታክስ ቅናሽ ወይም ነፃ እንዲሆን ማድረግ ማለት እያንዳንዱን ሃውስሆልድ መደገፍ ብቻ ሳይሆን ምርትና ምርታማነትን ማሳደግ ነው ስራ አጥነትን መቀነስ ነው በምግብ ራስን መቻል ነው ኢንፍሌሽንን በከፍተኛ ደረጃ መቀነስ ነው ስቲሙለስ ብለን የምናስበው በዚህ ምክንያት ነው ከግብርናው በተጨማሪ መንገድ ቀደም ሲልም በርካታ ጥያቄዎች ተነስተዋል አምና የሰራናቸው መንገዶች 41 ቢሊዮን ብር በጀት ፈቅዳችሁልን ሲሆን በዚህ አመት ግን 56 ቢሊዮን ብር ገደማ ተፈቅዶልናል ለዚህ አምና ከሰራነው በላይ ሰፋፊ ስራዎች ለመስራት እድል አለን ማለት ነው ይህ ማለት ኢትዮጵያ ውስጥ መስራት የምንፈልገውን መንገድ መጠንና ስፋት ይህ ገንዘብ ይመልሳል ማለት አይደለም ከፍተኛ ዲማንድ አለ ፍላጎት አለ ይሁንና የገንዘቡ መጠን እያደገ ሲሄድ ደረጃ በደረጃ እነዛን ፍላጎቶች ለመቀነስ እድል የሚሰጥ ይሆናል ከትምህርት አንጻር ባለፈው አመት 22.8 ቢሊዮን ብር ነበር የተያዘው ዘንድሮ ወደ 24.5 ቢሊዮን ገደማ አድጓል ይህም በዚያ ሴክተር ማምጣት የምንፈልገውን ለውጥ ለማምጣት እድል የሚሰጥ ነው ይሄ በክረምት የበጎ ፍቃድ ካገኘናቸው ሰፊ የኢንቨስትመንት ውጪ ነው ከስድስት ቢሊዮን ብር በላይ የሚሆን ስራ በህዝቡ ተሰርቷል ዘንድሮ ክረምት በኋላ በዝርዝር ልናየው እንችላለን ጤናን በሚመለከት 9.3% 9.3 ቢሊዮን ብር ነበር ባለፈው አመት የመደባችሁት በዚህ አመት 16 ቢሊዮን ብር ገደማ ነው የተመደበው ትልቅ እድገት ካሳዩ ዘርፎች አንዱ ጤና ነው የገጠመው የኮሮና ችግር ይህንን ዘርፍ ማጠናከር በእጅጉ አስፈላጊ መሆኑን ስላስተማረን ከፍተኛ የሆነ የበጀት እድገት አምጥቷል እንግዲህ በካፒታል በጀት አምና ካጸደቃችሁልን ገንዘብ በላይ ዘንድሮ መፍቀዳችሁ በዚያው ልክ መሰረተ ልማት እንዲስፋፋ በዚያው ልክ ምርታማነት እንዲያድግ በዚያው ልክ ደህነት እንዲቀንስ የመንግስት ፍላጎት
የተከበረው ምክር ቤትም አቅጣጫ በመሆኑ የዘንድሮን የካፒታል በጀት በከፍተኛ ጥንቃቄ እና ከሌብነት በጸዳ መንገድ በትጋት መስራት ከቻል አምና ካገኘነው ውጤት በላይ የተሻለ ውጤት ለማምጣት እድል የሚሰጥ ይሆናል። ከበጀት በተጨማሪ ቅድም በፋይናንሻል ሴክተር ያነሳዋቸው ጉዳዮች የባንክ ብራንች እየሰፋ ሲሄድ የሴቪንግ መጠን እያደገ ሲሄድ አውቶማቲካሊ ኢንቨስትመንት ያድጋል ማለት ነው። ባንኮች በርከት ያለ ሀብት መሰብሰብ ከቻሉ በርከት ያለ ሀብት ማበደር ይችላሉ ማለት ነው። ይሄ በብዙ መልኩ ስራ አጥነት ለመቀነስ ብቻ ሳይሆን ኢኮኖሚያችንን ለማነቃቃት ከፍተኛ ሚና የሚጫወት ይሆናል። ሁለተኛው በዚህ አመት ወደ 20 ገደማ የሚጠጉ የአዳዲስ የባንክ ጥያቄዎች ከብሔራዊ ባንክ ጋር በፕሮሰስ ላይ ያሉ አሉ። ከነዚህ 20 ገደማ ባንኮች አብዛኞቹ ፕሮሰሱን ጨርሰው ወደ ፋይናንሻል ኢንዱስትሪው ከተቀላቀሉ እነሱም በኢኮኖሚው ረገድ የሚጫወቱት ሚና ከፍተኛ እንደሚሆን ይተበቃል። እስካሁን እንብዛም ያልነበረው የዲጂታል ባንኪንግ እና የፊንቴክ ስራ በተወሰነ ደረጃም ቢሆን በዚህ አመት ይጀምራል የሚል እምነት ስላለ ይሄም ብዙ ትራንዛክሽኖች አውቶሜትድ ከመሆን ጋር ተያይዘው ሀብት ሰብሰብ ብሎ ወደ ተፈለገው አቅጣጫ ዳይሬክት ለማድረግ እድል የሚሰጥ ይሆናል። ከዚህ በተጨማሪ እየተወያየንበት ያለንና ተጨማሪ ጥናት የሚጠይቀው ነባር ባንኮች ላለፉት 20 ምናምን ዓመታት በኢትዮጵያ የፋይናንስ ኢንዱስትሪ ውስጥ ሲሰሩ የቆዩ የግል ባንኮች በዘንድሮ ዓመት ጥናት ላይ በመመስረት ካፒታላቸውን ከፍ እንዲያደርጉ ይደረጋል። ካፒታላቸውን በተለያየ መንገድ ማሳደግ ይችላሉ፣ ግን ጠንከር ያሉ እውነተኛ ባንክ ሆነው በቀጠና ደረጃ ሊወዳደሩ ወደሚያስችላቸው አንድ ምዕራፍ መሸጋገር አለባቸው። ይሄን ይያፋጠን ካልሄን የአጠቃላይ ኢኮኖሚክ ኢንተግሬሽኑ እያደገ በሚሄድበት ሰዓት ባንኮቻችን በቀላሉ ሊበሉ ይችላሉ። የባንክ ቁጥር መበራከት ብቻ ሳይሆን የአንዱ ባንክ የካፒታል አቅም እና የመስራት አቅም ወሳኝ በመሆኑ እነዚህ ባንኮች ካፒታላቸው ወይም በአዲሽናል ኢንቨስትመንት ወይም በተለያየ መንገድ ከፍ እንዲልና ተለቅ ተለቅ ያሉ ባንኮች እንዲፈጠሩ ተጨማሪ ስራዎች ይሰራሉ። ከዚህ በተጨማሪ አነስተኛና ጥቃቅን የነበሩ የፋይናንስ ተቋማት ወደ ባንክ ደረጃ እንዲያድጉም ስራ ይሰራል። ባለፉት አመታት አነስተኛና ጥቃቅን ሆነው ሲያገለግሉ የነበሩ ባንኮች አቅም ያላቸውን ወደ ባንክ ደረጃ በማሳደግ የፋይናንሻል ኢንዱስትሪውን ማነቃቃት ያስፈልጋል። ከተቻለ ስፔሻላይዝድ የሆነ ሰርቪስ የሚሰጡ ባንኮች ለምሳሌ ሞርጌጅ ሊሆን ይችላል፣ በአግሪካልቸር ሊሆን ይችላል፣ በሆነ ሴክተር ላይ በማተኮር የሚሰሩ የባንክ ሰርቪሶች በመፍጠር ቀደም ይነሱ የነበሩትን ችግሮች ለመቅረፍም የፋይናንሻል ኢንዱስትሪ ለማሳደግም ጥረት የሚደረግ ይሆናል። ይሄን ባለፈው አመት የነበረው አጠቃላይ እንቅስቃሴ ባለፉት 3 ወራት የነበረው ምልከታ በትንሽ አመላካች ብንመለከት በሐምሌ በነሐሴና በመስከረም ወር ከተሰሩ ዋና ዋና ጉዳዮች ውስጥ አንዱ የገንዘብ ኖት ለውጥ ነው። የገንዘብ ኖት ለውጥ ያስፈልገበት ዋናው ምክንያት በብዙ የተመሰቃቀለ ከፍተኛ የኢኮኖሚ ስብራት ያለበትን ኢኮኖሚያችንን ትንሽ ጠንከር ያለ የፊስካልና ሞኔታሪ ፖሊሲ በመጠቀም ፈር ለማስያዝ ለማረቅ ታስቦ የተሰራ ስራ ነው። ብዙ ሀብት ኢኮኖሚ ውስጥ የተረጨ በመሆኑና ለቁጥጥር ለመምራት የሚያስቸግሩን ፈታኝ ሴክተሮች ለማረቅ እድል የሚሰጥ ስላልነበረ ይህ ውሳኔ ሲወሰን በጣም ጥቂት የሚባሉ ሰዎች በመጀመሪያ የፕላኒንግ ስራ ነው የተሰራው። ፕላኒንግ ውስጥ ጊዜ ከወሰዱ ጉዳዮች አንዱ በጥራት እና በጊዜ ማን ሊያመርት ይችላል፣ ምን ያክል ሀብት ይጠይቀናል፣ ይህን ሀብት ከየትኛው ምንጭ ልናዘጋጅ እንችላለን የሚለው አንድ ዋና ስራ ነበረ። ከዛ በኋላ ብሮች እንዳያችሁት አዳዲሶቹ ኖቶች በዲዛይን ተሻሽለዋል። እነዚያን ዲዛይኖች ሚስጥራቸው መጠበቀ መንገድ ማዘጋጀት ይፈልጋል። ከዚያ በኋላ ከሚያትሙ ተቋማት ጋር መደራደር
የጊዜ የገንዘብ መጠን ኮንትራክት መፈረም መሰል ስራዎች ጥቂት ለማይባል ጊዜ ሲሰሩ ከቆዩ በኋላ ገንዘብ ህትመቱ ሲጠናቀቅ እስከ ባለፈው ሳምንት ድረስ ከ31 ቻርተር በላይ ገንዘብ ወደ አገር ውስጥ ገብቷል። ብር ኖት እንደሚቀየር በሚታወጅበት ወቅት 30 ገደማ ቻርተር አውሮፕላን ገንዘብ ያስገባን ሲሆን ከፕላኒንግ ጀምሮ እስከ ህትመት እና አገር ውስጥ ከገባበት ጊዜ ድረስ ከፍተኛ የሆነ ጥንቃቄ እና ምስጢር ለመጠበቅ ሙከራ ተደርጓል። የምንፈልገውን ለማሳካት የምንችለው አንዱ ምስጢራዊ መሆኑን ማረጋገጥ ሲቻል ብቻ ስለነበረ ባለፈው መስከረም መጀመሪያ አካባቢ የብር ኖት ለውጥ ካወጅንበት ቀን ጀምሮ በ6628 ብራንቾች ከ100 ቢሊዮን ብር በላይ በመላ ሀገሪቱ ተሰራጭቷል። በመላ ሀገሪቱ በነበረው ስርጭት ውስጥ የጎላ ችግር ሳያጋጥም የብር ልውውጡን ለማካሄድ የሚያስችል ስራዎች ተሰርተዋል። በዚህም ሳቢያ ከብር ለውጡ ጋር ብቻ ተያይዞ 1.3 ሚሊዮን ሰዎች አዳዲስ አካውንት ከፍተዋል። ከነዚህ 1.3 ሚሊዮን ገደማ ሰዎች 37 ቢሊዮን ብር ገደማ ሴፍ ተደርጓል። ይህ ቀደም ሲል የብር ኖት ለመለወጥ ከነበረን ሐሳብ ከነበረን እቅድ አንጻር ትልቁ ስኬት ተብሎ የሚወሰደው በርከት ያሉ ሰዎች ወደ ባንክ ኢንዱስትሪ ማስገባት፣ የሴቪንግ አቅም ማሳደግ፣ ኢኮኖሚ ውስጥ የተረጨን ሀብት መሰብሰብ ነው። 37 ቢሊዮን ብር በጣም ከፍተኛ ገንዘብ ነው። እስካሁን ባለው ሁኔታ ይህን የሚያክል ሀብት ሴቭ መደረግ ተችሏል። ህገወጥ ገንዘቦች ተይዘዋል። ገና ብዙ የሚመክኑ ገንዘቦች እንዳሉ ይጠበቃል። ምክንያቱም እስከ ባለፈው ሳምንት ድረስ በመቶ ሺህ ብር እና ከዚያ በላይ ያለው ቅየራ ተጠናቋል። ሙሉ በሙሉ በተሳካ ሁኔታ ተጠናቋል። ከአሁን በኋላ ያለው በትናንሽ ሺዎች የተረሱ የተዘነጉ ወይም ሪሞት አካባቢ ካሉ ሰዎች የሚመነዘር ለጥቂት ጊዜ የሚቆይ ይሆናል። እሱም ከተወሰነ ጊዜ በኋላ ይቋረጣል። እስካሁን በነበረው ሁኔታ ከፕላኒንግ፣ ከህትመት፣ ከትራንስፖርት እዚህ ከገባ በኋላ ወደ ሁሉ ብራንቾች ማሰራጨት እና ለህዝብ አሳውቆ እና ህዝብን አሳትፎ የገንዘብ ኖት ልውውጡን ማካሄድ 100% በሚባል ደረጃ እጅግ የተሳካ ስራ ነው የተሰራው። ይህ እንዲሳካ የሴኪሪቲ ተቋማት ከፍተኛ ሚና ተጫውተዋል። እነሱ ምስጋና ይገባቸዋል። የፋይናንሻል ተቋማትን፣ ባንኮች፣ የግል ባንኮች ጉዳዩን በግልጽ ካወጅንበት ጊዜ ጀምሮ በከፍተኛ ኃላፊነት ስሜት ስራቸውን ሰርተዋል። እነሱም እንደዚሁ ምስጋና ይገባቸዋል። በተለይ ግን የናሽናል ባንክ እና የማክሮ ቲሙ ይህንን ጉዳይ በከፍተኛ ኃላፊነት ማሳካት በመቻሉ በተከበረው ምክር ቤት ፊት የማክሮ ቲሙንና የናሽናል ባንክ ገቨርነሩንና የስራ ባልደረቦቹን ማመስገን እፈልጋለሁ። ከገንዘብ ኖት ለውጥ በተጨማሪ የባለፉት 3 ወራት ዋና ዋና ኢንዲኬተርስ ለማየት አንዱ የኤክስፖርት ገበያችንን መመልከት ጠቃሚ ይሆናል። በሐምሌ፣ ነሐሴና መስከረም ባለፉት 3 ወራት የሸቀጦች ኤክስፖርት 832.3 ሚሊዮን ዶላር ገቢ አግኝተናል። ይህንን ገቢ ባለፈው ዓመት ከመጀመሪያው ኳርተር ጋር ስናወዳድር የባለፈው ዓመት ገቢያችን 723 ሚሊዮን ዶላር ነበር። ዘንድሮ ያለው የሶስት ወሩ በ15% እድገት አለ። አምና በአጠቃላይ አሳካን የተሻለ ስራ ሰራ ምንለው አንዱ ኤክስፖርት ነው። ዘንድሮ ደግሞ በዚህኛው ኳርተር አምና ከነበረው የሶስት ወር ኳርተር በ15% ያደገ በመሆኑ በመጠንም ሲታይ ከ110 ሚሊዮን ብር ገደማ ተጨማሪ ገንዘብ በሸቀጦች ኤክስፖርት የተገኘ መሆኑ ይህንን በሚቀጥሉት 3 ኳርተሮች አጠናክረ መቀጠል ከቻል ከፍተኛ የሆነ ውጤት የሚያስገኝ በገቢና ወጪ ንግድ ሚዛን መዛባት ያለውን ችግር የሚቀርፍ ሙሉ በሙሉም ባይሆን እየቀነሰ የሚሄድ
ከፍተኛ የሆነ ድል ተደርጎ የሚወሰድ በመሆኑ የኤክስፖርት ስራችን በተጀመረው መንገድ እንዲቀጥል የተከበረው ምክር ቤት የቁጥጥርና ድጋፍ ስራውን አጠናክሮ መቀጠል እንዳለበት ይታመናል። ከኤክስፖርት በተጨማሪ ሌላው ዋናው ኢንዲኬተር ገቢ ነው። ባለፈው አመት እንደምታስታውሱት 8 ወር በቀጣይነት የተሻለ ገቢ አስገብተን ከኮሮና ጋር ተያይዞ አንዳንድ ሴክተሮች እንዳይጎዱ ከገቢ ጋር ተያይዞ አንዳንድ የማሻሻያ ፖሊሲ ስለወሰድን የተወሰነ ቅናሽ አሳይቶ ነበር። በዚህ አመት አንዱ ልናሳካ የምንፈልገው ቁልፍ ሴክተር ገቢ በመሆኑ ባለፉት 3 ወራት በሐምሌና ነሐሴ እንዲሁም መስከረም 63.1 ቢሊዮን ብር ገቢ ተሰብስቧል። ይሄ ከአምናው ሳይሆን ከእቅዳችን አንጻር 106% ተከናውኗል። ከአምናው አንጻር ደግሞ 10% አድጓል። አምና የተሻለ ገቢ ያስገባንበት የምንለውን አመት በ10% በመጀመሪያው ኳርተር ማሳደግ ከቻልና ይሄንን ጠብቀን ከሄድን ገቢያችንን ባሰብነው ልክ የመሄድ እድል በጣም ሰፊ ይሆናል። እነዚህ ተደማምረው የውጭ ምንዛሪ ክምችት አምና ከነበረው በዚህኛው ኳርተር የ20% እድገት አለ። የውጭ ምንዛሪ ክምችታችን ሲሻሻል ብዙ ከገንዘብ ፖሊሲ ጋር የሚያያዙ ማሻሻዎች ለመውሰድም ኢንቨስትመንት ለማሳደግም ከውጭ ምንዛሪ እጥረት ጋር የሚሰቃዩ ሴክተር ለመደገፍም እድል የሚሰጥ ይሆናል። በእርግጥ ያለን ክምችት ያን ያክል የሚያኮራ ሆኖ ሳይሆን ከአመት አመት የተሻሻለ ዘንድሮ ደግሞ በ20% በመጀመሪያው ኳርተር ያደገ መሆኑን ለማሳየት ነው። ከካፒታል ወጪ አንጻር ባለፈው 3 ወራት 96 ቢሊዮን ብር ገደማ ነው ያወጣነው። ልናወጣ ያሰብነውም እዛው አካባቢ ነው። ከወጪ አንጻር ከእቅዳችን የወጣ ነገር የለም። በገቢና በኤክስፖርት መልካም የሚባል ስራዎች ታይተዋል። ዘንድሮም እንዳምና ፈታኝ የሆነው በኢኮኖሚ ሴክተር ብዙ ውጤትና እርምጃዎች ያመጣን ቢሆንም ተጨማሪ ጥንቃቄና ከፍተኛ ስራ የሚጠይቀው አንዱ ሴክተር አንዱ ችግር የዋጋ ግሽበት ነው። የዋጋ ግሽበት ባለፈው አመት ለማሻሻል በጣም በርካታ ስራዎችና ጥረት የተደረገ ቢሆንም በርግጥ የገንዘብ ኖት ለውጡ የሚያመጣው ኢምፓክት ይጣበቃል። አሁንም ሰፊ ስራ የሚጠይቀውና የማክሮ ቲሙ ሄዴክ የሆነው ቻሌንጂንግ ኤሪያ የዋጋ ግሽበት ነው። የዋጋ ግሽበት በርግጥ ባለፉት 3 ወራት ያለውን ኢንዴክስ በመንመለከትበት ሰዓት መቀነስ ያመለክታል። ምግብ ነክ ካልሆኑ ሸቀጦች የዋጋ ኢንዴክስ ስንመለከት በሐምሌ ወር 22.3% ነበር። መጠነኛ ቅናሽ አድርጎ በነሐሴ 20% ገባ። በመስከረም 18.7% ገባ። ኢንዴክሱም የሚያሳየው መቀነስ ነው፣ ግን በቂ አይደለም። በምግብ ነክ ዋጋ ደግሞ ኢንዴክስ እንመለከት በሐምሌ ወር 24.9% ኦልሞስት 25% ነበር። በነሐሴ 22 ገባ። በመስከረም 21 ገባ። አሁንም ሰፊ ስራ የሚጠይቅ ሰፊር ብርብ የሚጠይቅና ውጤት ማምጣት የሚሻ ስራ መሆኑን ያመለክታል። ከዚህ አንጻር የዋጋ ንረቱ ገፊ ምክንያቶች ፑሽ ፋክተርስ ምንድናቸው የሚለውን በዝርዝርና በጥልቀት መለየት አንዱ ስራ ይሆናል። ምንድነው ዋጋን ለማረጋጋት ፈተና የሆነብን የሚለውን ገፊ ምክንያቶች ወይም ፑሽ ፋክተርስ በደንብ መለየት ይፈልጋል። ሁለተኛው የግብርና ምርት በርግጥ ተስፋ ሰጪ ስራዎች አሉ። የራሱ ፈተና ቢኖረውም እነሱን በኢሪጌሽን በኩታ ገጠም እና በቴክኖሎጂ ምርት ማሳደግ ይጠይቃል። ዘንድሮ ከአዲስ አበባ ጀምራችሁ ወደ አርሲ መንገድ ከዚህ እስከ አሰላ ወይም ከአሰላ እስከ ባሌ ብትነዱ በግራና በቀኝ በጣም በብዙ ሺህ ሄክታር ሳይቆራረጥ
የኩታገጠም እርሻ ምን ያክል ውጤት ያመጣ እንዳለ እና ተስፋ ሰጪ ስራም እንደሆነ ያሳያል። ይህንን በፍጥነት በማሳደግ የደሃ ደሃ የሆኑ እና ሸማቾች ያለባቸውን ፈተና መቀነስ መቅረፍ ያስፈልጋል። ኢትዮጵያ ውስጥ እጅግ ደሃ የሆኑ ሰዎች ከምግብ ጋር ተያይዞ ከፍተኛ ፈተና አለባቸው። ይህንን መፍታት ማሻሻል የምንችለው ፑሽ ፋክተሮቹን በደንብ በመለየት ምርታማነት በማሳደግ በፍላጎትና በአቅርቦት መካከል ያለውን ጋፕ በማጥበብ በመንወስዳቸው እርምጃዎች ሲሆን ለምሳሌ አዲስ አበባ ላይ ባለፈው አመት እንደገለጽኩላችሁ አንድ የዳቦ ፋብሪካ በመሰራቱና አሮጌ ባሶች በየሰፈሩ የዳቦ መሸጫ በማድረግ በተሰራው ውጤታማ ስራ አንደኛ የዳቦ ዋጋ በከፍተኛ ደረጃ ቀንሷል። ሁለተኛ ለዳቦ የነበረው ሰልፍ ቀንሷል። ሶስተኛ ከ4000 በላይ ሰዎች የሥራ ዕድል አግኝተዋል። ይሄ መልካም ጅማሮ እንደ ድል ካክሯራን የሚያጠፋን ስለሆነ እንደ መልካም ጅማሮ ብቻ ወስደን በዚህ አመት ተጨማሪ ሥራ መስራት ይጠበቅብናል። አላጠናቀቅነውም ግንባታውን ከዚህኛው ፋብሪካ እጅግ ሻል ያለ ከፍ ያለ ፋብሪካ እየገነባን እንገኛለን። እዚሁ አዲስ አበባ አካባቢ ያለውን የኑሮ ውድነት ለመቀነስ ያ ፋብሪካ ሲጠናቀቅና በስንዴ እንዳቀርነውም የዘንድሮ ምርት ከውጭ ማስገባት የሚያስቀር ስራ ከሰራን ቢያንስ በዳቦ ምክንያት የሚመረሩ ዜጎች ለመቀነስ ከፍተኛ እድል ይሰጣል። ግን ዳቦ ብቻውን በቂ አይደለም። ለዚያም ተብሎ አዲስ አበባ ውስጥ 10 ገደማ ቦታዎች ለፍራፍሬ እና አትክልት መሸጫ ከግል ባለሀብቶች ጋር በመነጋገር ስራ ተጀምሯል። እንግዲህ በአትክልትና ፍራፍሬ ሰፋፊ ስራዎች መጀመራቸውን ታውቃላችሁ። በአቮካዶ፣ በፓፓያ እና ሌሎች አትክልቶች ሰፋፊ ስራ የተሰራ ነው። በአመት ሁለት አመት ጊዜ ውስጥ ከፍተኛ የሆነ ምርት ይጠበቃል። እነዚያ ምርቶች ወደ ከተማ መጥተው ለህዝቡ የሚቀርቡበትን እና ተመጣጣኝ በሆነ ዋጋ የሚሸጡበትን ነገር ለማመቻቸት ከወዲሁ ብራንቾች እያዘጋጀን እንገኛለን። እነዚህን አይነት ስራዎች እየሰራን የድሃውንና የሸማቹን ከፍተኛ የሆነ የኑሮ ጫና መቀነስ ይጠበቅብናል። ከዚህ አንጻር ምርታማነት ማሳደግ ብቻውን በቂ አይደለም። የንግድ ስርዓቱን ማዘመን ይጠይቃል። የንግድ ስርዓቱም ከፍተኛ ውስንነት አለበት። ወጣ ስትሉ ምርት አለ፣ እዚህ ደግሞ ከፍተኛ የሆነ የዋጋ ግሽበት አለ። ይሄ እንዴት እናገናኛለን የሚለው ጉዳይ ከንግድ ስርዓቱ በተጨማሪ ሎጂስቲክስ ማዘመን ይፈልጋል። ለዚህም የመሰረተ ልማት ግንባታ ከፍተኛው ሚና የሚይዝ ይሆናል። ለምሳሌ ዘንድሮ ከሞጆ ሐዋሳ ያለውን ሃይዌይ ቢያንስ ከሞጆ መቂ ያለውን እንጨርሳለን። ከሞጆ መቂ ያለውን የምንጨርስበት ዋናው ምክንያት ሪፍት ቫሊ ውስጥ ከፍተኛ የሆነ ምርት አለ፣ ሽንኩርት፣ ቲማቲም፣ ፍራፍሬ። እዚያ በርካሽ የሚገኘው ምርት በአንድ ሰዓት ተኩል የመንገድ ርቀት ውስጥ አዲስ አበባ ላይ ከፍተኛ የዋጋ ግሽበት አለ። ቢያንስ እስከ መቂ ያለውን ሃይዌይ ብንጨርስና እዚያ ያለውን ምርት ብናመጣ ሙሉ በሙሉ ችግሩን ይቀርፋል ባይባልም በከፍተኛ ደረጃ የሚጫወተው ሚና ስለሚኖር ኢንፍራስትራክቸር በመዘርጋት ሎጂስቲክስ የማሳለጥ አቅሙን እንዲያሳድግ በማድረግ የንግድ ስርዓት በማዘመን ምርትና ምርታማነትን በማሳደግ በድምሩ በፍላጎትና አቅርቦት መካከል ያለውን ክፍተት እያጠበብን በመሄድ የዋጋ ግሽበት ሰፊ ስራ የሚጠይቀን ኤሪያ ይሆናል። ከዚህ በተጨማሪም ወደ ኢኮኖሚ የሚረጨውን ገንዘብ መቋጠር ይፈልጋል። ከብር ኖት ጋር ተያይዞ ትልቅ ውጤት ከዚህ አንጻር የሚጠበቅ ቢሆንም የገንዘብ ሚኒስቴርም ከብሔራዊ ባንክ የሚበደረውን ብድር ለተወሰነ ጊዜ ማስቆም እና መቋጠር ያስፈልጋል። የሚረጨውን ገንዘብ ቁጥጥር በማድረግ ግሽበቱን የመቀነሱ ስራ ሰፊ ርብርብ ይጠይቃል። ዘንድሮ እንግዲህ በድምሩ ሲታይ በኢኮኖሚ ረገድ አጠቃላይ ዓለም ካለበት ፈተና አንጻር የሥራ አጥነት ራሱን አስችዬ የመጣበት ቢሆንም
እጅግ ተስፋ ሰጪ የሚባል ሁኔታ ነው ያለው። አንዱ ትልቁ ስኬታችን በኢኮኖሚ ኤሪያ አሽቆልቁሎ እየወደቀ ብቻ ሳይሆን ደሞዝ ለመክፈል የሚቸገረውን ኢኮኖሚ መልሶ ወደ እድገት ትራጀክተሪ እንዲገባና በዋና ዋና ዘርፎች ኢኮኖሚው መሸከም በሚያስችል ደረጃ እድገት ማረጋገጥ መቻላችን ነው። አንደኛው ግብርና ነው። ሁለተኛው ኢንዱስትሪ ነው። ከሰርቪስ ጋር ያለው ድካም መደጎም ማገዝ ከቻል በሰርቪስ የመጣውም ለውጥ በተለይ ደግሞ ማይኒንግ ላይ በመንሰራው ስራ የኢትዮጵያን አጠቃላይ እድገት ለማስቀጠል ለማሻሻል ከፍተኛ ድል የሚሰጥ ስለሆነ አጠቃላይ ኢኮኖሚው ያለበት ሁኔታ በአለም መመዘኛ ይሁን በአፍሪካ መመዘኛ እጅግ ተስፋ የሚሰጥ ኮሮና ምንም ጉዳት አላደረሰም አልጎዳንም የሚል ባዶ ከንቱ የሆነ ነገር ማስደመጥ የሚያስቸግር ቢሆንም ጫናው የሚታወቅ ጫናው የማይካድ ሆኖ ሲያበቃ ነገር ግን ያን ተቋቁመን እድገት ቀንሶም ቢሆን ፖዚቲቭ እንዲሆን ለማድረግ የተሰራው ስራ ፕሮጀክቶች የትም ቦታ እንዳይቋረጡ ሁሉም ስራዎች እንዲከወኑ የተደረገው አካሄድ በጣም ጠቅሞናል። እንግዲህ ፕሮጀክት ላይ የምናተኩርበት ዋናው ምክንያት ከሞላ ጎደል የኢትዮጵያ እንቅስቃሴ ፕሮጀክት ነው። ከሞላ ጎደል ራሱ የሀገሩን እንቅስቃሴን ፕሮጀክት ነው። ፖለቲካውን ፕሮጀክት ነው። የልማት ስራዎችን ፕሮጀክት ናቸው። የየዕለት ቁጥጥር የየዕለት ክትትል እና ድጋፍ ይጠይቃሉ። ተቋም ስለሌለ አንድ ነገር ወስዶ በራሱ የሚያስኬድ ነገር አለ ተብሎ የሚተው አይደለምና ኢኮኖሚ ላይ ያገኘነውን በጣም ተስፋ የሚሰጥ ስራ ማስቀጠል ከቻል የብልጽግና ጉዟችን እውን እንደሚሆን ይሄ ሀገር ያለው ፖቴንሻል ወጥቶ ከደህነትና ከልመናም ይገላገልበት እድል ሰፊ መሆኑን ያመለክታል። በእጅጉም ተስፋ የሚሰጥና የሚያበረታታ ስራ ተደርጎ ሊወሰድ ይችላል። ከዚህ አንጻር ከሱካርና ፕሮጀክቶች ጋር ተያይዞ በተለይ ጣና በለስን በሚመለከት የተነሳ ጥያቄ አለ። የኢትዮጵያን ፕሮጀክት በሚመለከት ግልጥ ያለ ሐሳብ ለማስቀመጥ አንድ ምሳሌ መጠቀም ጠቃሚ ይሆናል። አንድ ሰነፍ ገበሬ የእርሻ ቦታውን ከፍተኛ የሆነ አረም የበላው አረሙን ማስወገድና እርሻውን ማሳለጥ ያልቻለ ገበሬ እንደማይሳካለት ተገንዝቦ አንድ ጎበዝ ገበሬ ይፈልግና የእርሻ ቦታውን ወስዶ እንዲሰራ ይሰጣዋል። ባረም በዳዋ የተበላውን ያን ማሳ ከሰጠው ከተወሰነ ጊዜ በኋላ ደና ነገር እንደሰጠ ገበሬ ይመጣና ጎበዙን ገበሬ ማሳው እንዴት ነው ብሎ ይጠይቀዋል። ጎበዙ ገበሬ ማሳው እንዴት ነው እኮ ሊባል አይችልም አረሙ እንዴት ነው በለኝ እንጂ አረሙን አርሜ ሳልጨርስ መህር መጣ በዳዋ የተበላ በአረም የተሞላ ለእርሻ ምቹ ያልሆነ ቦታ ስለነበር የሰጠኸኝ እንኳን ላርስበት አረሙንም አልጨረስኩትም አለው ይባላል። የኢትዮጵያ አብዛኛው ፕሮጀክት በአረም የተሞላ ነው። ይህንን አረም አጽድቶ በሚፈለገው ደረጃ የቀናና የተስተካከለ ስራ መስራት ጊዜ ይፈልጋል። ኢትዮጵያ ውስጥ እዛም እዚህም መጀመር ችግር የለም። ልክ እንደ አረም የተረጩ ፕሮጀክቶች አሉ። በሄዳችሁበት ስታዲየም አለ፣ በሄዳችሁበት መንገድ አለ፣ በሄዳችሁበት መሰረተ ድንጋይ አለ፣ በሄዳችሁበት ድንጋይ አለ። አረሞች ናቸው እነዚህ። እነዚህን አረሞች ለቅሞ ማሳውን በተሟላ መንገድ ለእርሻ ማዘጋጀት እንዲሁ በቀላሉ የሚታይ መሆን የለበትም። በግድቦቻችን በህዳሴ በኮይሻ በነገሌ ዳዋ ከዚህ ቀደም ያሳውላችሁ ሰፋፊ ችግሮች አሉ። ከኢሪጌሽን ግድቦች ጋር ተያይዞ ሰፋፊ ችግሮች አሉ። ከመንገድ ስራዎቻችን ሃይዌውን ጨምሮ ሰፋፊ ችግሮች አሉ። ከህንጻ ግንባታ ከትላልቅ ህንጻ ግንባታ እስከ ትናንሽ ጤና ጣቢያ ትምህርት ቤት በየቀበሌው የሚሰሩ ስራዎች በሙሉ መጀመር እንጂ መጨረስ አልተለመደም። የሱካር ፋብሪካዎች
industrial parkoch, stadiumoch, mittaqwaacho projectoch bamulu. Inkwan jemro mecherres lemaddes qalam lemekebatum jemro mecherres biyans yebetun qalam kekeba bwala fekefaqiyun baranda lay maqoyetna lemazdat chigir neber. Ihinen arem indiyu beqallalu baachir gize fetten yeminfellegawun utet behullum mesk mamtat fattaygno. ይሄ ለተከበረው ምክር ቤት ማንሳት አይጠበቅብኝም ስትጮሁ ስትቆጣጥሩ የነበራችሁበት የምታቆት ጉዳይ ነው። ለምሳሌ ስኳርን ብንወስድ አዋጭነት የገንዘብ ምንጭ እና የፕሮጀክት አስተዳደር ከፍተኛ ብልሽት ነበረበት። ኢትዮጵያ ውስጥ በርካታ የስኳር ፋብሪካዎች ያሉ ቢሆንም እያንዳንዱ ፋብሪካ ራሱን ችሎ አይበደርም። የስኳር ኮርፖሬሽን የሚባል ይበደርና የጣና በለስን ትርፍ የመተሃራ ኪሳራ ይበለዋል። የመተሃራን ኪሳራ የወንጂ ትርፍ ያካክሰዋል። ማን ትርፋማ እንደሆነ ማናዋጭ እንደሆነ ማን የመራ እንደሆነ ማወቅ እንኳን አይቻልም። እዳው በኮርፖሬሽን እንጂ በፋብሪካ አይደለም ያለው። ኮርፖሬሽን ይበደርና ልክ እንደ ቅርጫ ነው የሚያከፋፈለው እንደ ፕሮጀክት እንደ ሀብት ሳይሆን። በዚያ ምክንያት ከፍተኛ የሆነ ከፍተኛ የሆነ ችግር ከመሬት አንጻር ከአገዳ ምርት አንጻር ከኢታኖል ምርት አንጻር ከፋብሪካ መጨረስ አንጻር አጠቃላይ ከስኳር ምርት አንጻር ከፍተኛ የሆነ ችግሮች ነበሩ። ዘንድሮ ወደ 78 ወር ገደማ ጥናት ነበርን። ከዛ በኋላ አንድ አመት ከመናምን ነው አሻሽለን አስተዳደሩን ካስተካከል። በዚህ ሂደት ውስጥ ከመጡ ለውጦች ትልቁ ለውጥ የስኳር ፋብሪካ ቅድም በመብራት የተነሳውን ጥያቄ ጀምሮ የመንግስት የልማት ድርጅቶች ኢትዮጵያ ኢትዮ ቴሌኮምን አየር መንገድን ሳይጨምር ሜቴክ ስኳር ፋብሪካ ኢንዱስትሪያል ፓርክ ሌሎች የልማት ድርጅቶች ከ600 ቢሊዮን ብር በላይ እዳ አለባቸው። ከዘንድሮ የኢትዮጵያ በጀት በላይ እዳ አለባቸው። አንዳንዶቹ የእዳው መጠን ኩባንያዎቹን ውጦ ኩባንያዎቹን መሸጥ መለወጥን በማያስችል ደረጃ ከፍተኛ በመሆኑ ልክ ዓለም ባንክን ሪስትራክቸር አድርግልን ብለን እንደምናስቸግረው የኢትዮጵያ መንግስት ሰፊ ጥናት ካደረገ በኋላ የማክሮ ቲሙ እያንዳንዱን ፋብሪካ ከለየና ከገመገመ በኋላ የ600 ቢሊዮን ብር ዳ ሪስትራክቸር አድርጎ ፋብሪካዎቹ ነጻ ወጥቷል። ያ ባይሆን ኖሮ በታምኑም በታምኑም ንግድ ባንክ ይወድቅ ነበር። ከፍተኛ ብድር አበድሯል፣ መመለስ አይችልም፣ ባለቤት አለው ገንዘቡ። ንግድ ባንክንም የሚያድን ስራ ተሰርቷል። እነዚህ ኩባንያዎችም ከዳቸው ተገላግለው በአዲስ መንገድ ተደራጅቶ የሚሄዱበት መንገድ ተመቻችቷል። ይህ ባይሆን ኖሮ ስለመብራትም ስለስኳርም ማንሳት ከባድ ነው። በዳይ ተዘፈቁ ኩባንያዎች ስለሆኑ ተጨማሪ ገንዘብ ለነሱ መስጠት ያስቸግራል። ኮርፖሬሽን ናቸው፣ በበጀት አይሰሩም፣ ብድር መኖር አለበት። ያ የፋይናንስ ምንጭ ፈታኝ ነበር። ይህን ካደረግን በኋላ ስኳር በሚመለከት በጥቅሉ የተሰራውን ስራ ታውቃላችሁ። ትንሽ ነገር ለማንሳት ግን አንደኛ መሬቱ የስኳር አገዳ በሌለበት ወቅት ጦም እንዳያድር መታረስ አለበት ለወሰንን። ቢያንስ አፋር ላይ ከፍተኛ የሆነ አልፋ አልፋ ያመረት ነው በስኳር መሬት ላይ ነው። በዚህ አልፋ አልፋ ምክንያት ከብቶቻችን በባለፈው ጊዜ ምንም ችግር ሳያጋጥማቸው እንዲያልፉ እድል ሰጥቷል። ስንዴም በስፋት እናመርተው በዚሁ መሬትና በዚሁ ሪጌሽን ነው። አገዳ በማይኖርበት ሰዓት አንዱ ለውጥ ይሄ ነው። ሁለተኛው አገዳ በሄክታር 800 ነበረም እናመርተው 800 ኩንታል በሄክታር አሁን 1030 ኩንታል በሄክታር እናመርታለን። 230 ኩንታል ጨምሯል በሄክታር ፕሮዳክቲቪቲ። ይሄ ከአገዳ ምርት አንጻር ነው። ከኢታኖል አንጻር ብትወስዱ ባለፈው አንድ አመት ከመናምን 6 ሚሊዮን ሊትር ኢታኖል ጨምሯል። ከስኳር ምርት አንጻር 700 ሺ ኩንታል ተጨማሪ ምርት አመርተናል።
በቂ ነው አይደለም ከዚህ በላይ ስራ ያስፈልጋል በጣም ያስፈልጋል የመጣው ለውጥ ከነበረው ብልሽት አንጻር ግን ቀላል አይደለም ሱካር ፋብሪካ እንደምታቁት እንደሌላ ፕሮጀክት አይደለም ለምሳሌ ኦሞ ሄዳችሁ እንኳን በመኪና በሄሊኮፕተር ተጉዛችሁ የሚያልቅ አይደለም ሰፋፊ ማሳ ነው በጣም ትላልቅ ፋብሪካዎች ናቸው እንዲሁ በቀላሉ እዚህ ሆነን እንደምንናገረው ሳይሆን ገባ ብለን ስንመለከት በቀላሉ ለማረም ትንሽ ፈታኝ ነው ሰፋፊ ስራ በመሆኑ አንዳንዶቹን ፋብሪካዎች በአካል አይተን ለማረም ሙከራ አድርገናል ችግሩን የገባን የፋብሪካው የያዘው መሬት ስፋት የኢሪጌሽን ካናል ስፋት ያሉት ማሽነሪዎች ብዛት የሰው ኃይል አብዛኛው ሪሞት ኤሪያ መሆኑ ተጨማምሮ ችግር አምጥቷል ነገር ግን በፍጥነት ምርታማነታቸው የሚያድጉ ፋብሪካዎች ለምሳሌ ፍንጫዋን ብንወስድ ከአምና በፊት በቀን 5000 ኩንታል ነበር የሚያመርተው ዛሬ ሚኒመም 9000 እስከ 10000 ኩንታል በቀን ያመርታል ኦልሞስት ደብል ማለት ነው ደብል አድርጓል ምርታማነቱ ዘንድሮ 3.2 ሚሊዮን ኩንታል ነው ያመረተው እንደ ሀገር በዚህ አመት 4.7 ሚሊዮን ኩንታል ለማስገባት እየሰራን ነው የኳርተር ውጤት የሚያመለክተው እሱ ነው እናሳካለን የሚል ተስፋ አለ አጠቃላይ ስኳር ፋብሪካዎች አካባቢ በስፋት በዚህ ልክ መገንዘቡ ጠቃሚ ይሆናል ጣና በለስን በሚመለከት የተከበሩ የምክር ቤት አባላት ነው ጥያቄ ጣና በለስ አንድ ፋብሪካ አይደለም 14 ፋብሪካ ነው ጣና በለስ ሲባል አንድ ነው የሚመስለው ግን 14 ፋብሪካዎች በውስጡ ይዟል ጣና በለስ እጅግ አዋጭ ከሆኑ ፋብሪካዎቻችን አንዱ ነው ይሄን አጥንተን ገብቶን ሰፋፊ እርምጃዎች ወስደናል ለምሳሌ ኮንትራክት እንደተባለው 2 አመት ባልሞላ ጊዜ ውስጥ ሰርቶ ለማስረከብ የወሰደው ሜቴክ 8 አመት ሰርቶ 62% ብቻ ነው ያደረሰው ተስፋውም ሚታያል ነበር በዚያ ምክንያት ካጠናን በኋላ የባለፈው መስከረም ላይ ከሜቴክ ኮንትራክቱን ቆርጠን እንደተባለው ለቻይና ኩባንያ ሰጥተን በአንድ አመት ጊዜ ውስጥ ስራው እንዲጠናቀቅ አስፈላጊውን ፋይናንስ መድበን የውጭ ምንዛሪ የተባለው ስተት ነው 23 ሚሊዮን ዶላር ለጣና በለስ ብቻ ሰጥተናል ምንም የገንዘብ ችግር የለበትም ስራውን የቻይና ኩባንያ እስከዚህ አመት መጀመሪያ ድረስ እንዲያጠናቀቅ የተሰጠው ቢሆንም 62%ቱን መስከረም አጋማሽ አካባቢ ኮንትራክት የወሰደው የቻይና ኩባንያ በስምንት ወር ከምናምን ገደማ ውስጥ 85% ነው ያደረሰው 62 የነበረውን የስምንት አመት ስራ አንድ አመት ባልሞላ ጊዜ ውስጥ 85% ነው ያደረሰው በርግጥ ጣና በለስ ዘንድሮ አልቆ ስራ መጀመር ምርት መጀመር ነበረበት ነገር ግን የኮሮና አንዱ ፈተና ያረፈው እዚህ ፋብሪካ ላይ ነው የወሰደው ቻይና ኩባንያ ኮሮና ከተጀመረ በኋላ ሙያተኞች ከቻይና ማምጣትና ስራውን ማስቀጠል አልቻለም ብዙ ሙያተኞች መንቀሳቀስ ይፈራሉ በዚያ ምክንያት መጨረስ ሲገባን ዘግይቷል የተወሰነ ወራት አሁን ተነጋግረን ቢበዛ በሚቀጥሉት 6 ወራት ስራው እንዲጠናቀቅ ከፍተኛ ርብርብ እያደረግን እንገኛለን ነገር ግን ኮሮና ጋር የሚያያዝ በተለይ ለውጭ ኩባንያ የሚሰጡ ፕሮጀክቶች ለምሳሌ ንግድ ባንክን ብትወስዱ ንግድ ባንክ ፕሮጀክት አመራሩን ቀይረን የክትትል ስርዓቱን ቀይረን ያያችሁትን ህንጻ በጥቂት ወራት ነው ለረጅም ጊዜ ከቆመበት ያፋጠን ነው ልክ አልቆ መጨረሻ ምዕራፍ አካባቢ ሲደርስ ከ50 በላይ ሰዎች በኮሮና ተያዙ እዛ ላይ ቁልፍ የሙያ ስራ የሚሰሩ የቻይና ሙያተኞች ስለፈሩ አንሰራም ብለው ወደ አገራቸው ሄዱ አሁን ንግድ ባንክ እስከ ባለፈው ወር ድረስ ከፍተኛ ፍጥነት የነበረው ስራ በዚህ 2-3 ሳምንት ታዝባችሁ ከሆነ ቀንሷል ስራው የለም አሁን ንግግር እያደረግን ነው የሰው ለውጥ አድርገን በአዲስ መልክ ስራው እንዲሰራ ለማድረግ እና ኮሮና በተለይ ከኛ ቁጥጥር ውጭ በሆኑ ሴክተሮች ጫና ፈጥሯል በነገራችን ላይ በህዳሴ ላይም አስፈላጊ ስላልነበረ በወቅቱ መረጃውን አላወጣንም እንጂ ከፍተኛ ጫና ፈጥሮብን ነበር የውጭ ሙያተኞች ስለሚፈሩ ላለመቀላቀል ላለመስራት ሙከራ አድርገዋል ግን ያው ህዳሴ ስለሆነ በጦር አውድ ገብቶ መሞትና መቁሰልና ለመቀበል አስቸጋሪ ስለሚሆን
ዘፋፊ ድጋፎች ተደርገው ምንም ማየት የከፋ ችግር ባያጋጥም ስራው እንዲቀጥል ተደርጓልና የጣና በለስ ዋነኛ ችግር ፋይናንስ አይደለም በቂ የሆነ ሀብት ተመድቧል ከኮሮና ጋር የሚያዘውን ችግር ከፈታን በሚቀጥሉት ወራት እንደሚጠናቀቅ ተስፋ ይደረጋል ለመንግስትም ትልቅ አዋጭ ፕሮጀክት ስለሆነ የበለጠ አቴንሽን ሰጥተን የምንሰራው መሆኑን የተከበሩ የምክር ቤት አባል ግንዛቤ እንዲያገኙ ለማለት ነው። ሁለተኛ የተነሳው የሲሚንቶ ጉዳይ ነው። ሲሚንቶ ኢትዮጵያ ውስጥ 15 ፋብሪካዎች የሲሚንቶ ፋብሪካ የሚባሉ ያሉ ቢሆንም አሁን ምርት እያመረቱ ያሉ 10 ፋብሪካዎች ናቸው። እነዚህ 10 ፋብሪካዎች በአመት 14 ሚሊዮን ቶን የማምረት አቅም አላቸው። ነገር ግን ባለፈው አመት የተመረተው ምርት 8.5 ሚሊዮን ቶን ብቻ ነው። ይሄ በመሆኑ እና ሌሎችም ሰው ወለድ ችግሮች ታክለውበት የሲሚንቶ ዋጋ በከፍተኛ ደረጃ አሻቅቦ ነበር። የንግድና ኢንዱስትሪ ሚኒስትር ከሲሚንቶ ፋብሪካ ባለቤቶች ጋር ለሳምንታት በጣም ሰፋፊ ውይይት ካደረገ በኋላ ያሉባቸውን ዋና ዋና ችግሮች በመንግስት መቀረፍ የሚገባውን መንግስት እንዲቀርፍ በእነሱ ሊታረሙ የሚገባቸው እነሱ እንዲያረሙ ለማድረግ ከፍተኛ ስራ ተሰርቷል። አንዱ ጥያቄያቸው የውጭ ምንዛሬ ነው። ስፔር ፓርት ለማስገባት ለዚህም 85 ሚሊዮን ዶላር ለሲሚንቶ ፋብሪካዎች እንዲሰጥ ተደርጓል። የኃይል ጥያቄ የነበራቸው ፋብሪካዎች አሉ። የኃይል ጥያቄያቸው እንዲመለስ ሙከራ ተደርጓል። ሌሎች አስተዳደራዊ ጥያቄዎች ነበሯቸው እነሱን ከመንግስት አንጻር እንዲመለሱ እነሱም በነሱ በኩል ያሉ የማኔጅመንት እና የሽያጭ ስርዓት እንዲያርሙ ተደርጎ በተወሰደው እርምጃ መጠነኛ መሻሻል መጥቷል። ዋናው ዓላማ በጥቂት ወራት ውስጥ ቢያንስ 85% ገደማ ከማምረት አቅማቸው ውስጥ 85%ቱን እንዲያመርቱ ማድረግ ነው። እዛ አልደረሱም አሻሽለዋል። በዚያ ምክንያት አሁን ባለው ሁኔታ ቢያንስ በኩንታል እስከ 60 ብር የሲሚንቶ ዋጋ ቀንሷል። ነገር ግን የሲሚንቶ ጉዳይ አሳሳቢ ነው። ኢትዮጵያ ውስጥ ግንባታ እየሰፋ መሄዱ አይቀርም። በቤቶች በመንገድ በብዙ የኮንስትራክሽን ስራ እያደገ መሄዱ አይቀርም። የሲሚንቶ የጥሬ ግብአቶች እንደተባለው በስፋት ያሉበት ሀገር ስለሆነ አዳዲስ ባለሀብቶች እየጋበዝን ነው። ያሉትም ተጨማሪ ቤልቶች በመጨመር ምርት የሚያሳድጉበትን መንገድ እናደርጋለን። ከመንግስት መታረም መስተካከል መደገፍ የሚገባውን እንደግፋለን። በዚህ ሴክተር የተሳተፉ ባለሀብቶችም ከነሱ አንጻር ሊታረሙ ሊስተካከሉ የሚገባቸውን አርመው የሲሚንቶ ምርት ማደግ አለበት። ለኛም በስፋት ያስፈልገናል። ከበዛም ሁሉም የጎረቤት ሀገራት የሲሚንቶ ፍላጎት ስላላቸው ለኤክስፖርትም ስለሚውል ተጨማሪ ስራ ይጠይቃል። አሁን ለጊዜው የጥገና ስራ ተሰርቷል። ለዛ መጠነኛ የዋጋ ቅናሽ ታይቷል። ግን ተጨማሪ ስራዎች ሰርተን በዚያ ዘርፍ ያለው ምርት ለማሳደግና ፍላጎቶቻችን ለማሳካት ጥረት ይደረጋል። የስራ እድል ፈጠራን በሚመለከት እንግዲህ የተከበረው ምክር ቤት እንደሚገነዘበው መጀመሪያ የስራ እድል ፈጠራ ኮሚሽን የተፈጠረበት ዋናው ምክንያት አንድ ቁልፍ ችግር የስራ አጥ ምጣኔ ቁጥር ስለሆነ ይህን ለማረም በቅርበት የሚመራ ኮሚሽን በማስፈልጉ ምክንያት ነው። ያም በመሆኑ በዓለም ደረጃ ከትልቅ እስከ ትንሽ ከፍተኛ የስራ አጥነት ፈተና በገጠመበት አመት ከ3 ሚሊዮን ሰው በላይ ስራ እድል እንዲያገኙ ሆኗል። ይሄ የሆነበት ምክንያት ከመንግስት በጀት ውጪ ተጨማሪ ስራዎች እኛ ልንሰራ በመቻላችን ከፍተኛ ሀብት ለግል ሴክተር በመመደቡና የግል ሴክተሩ ወደ ስራ መግባት በመቻሉ የተጀመሩ ፕሮጀክቶች እንዳይቋረጡ ከፍተኛ ክትትልም ድጋፍም በመደረጉ በኮሮና ምክንያት የሚቆሙ ኢንዱስትሪዎች እንዳይቆሙ ጥረት በመደረጉ ጭምር በግብርና በአረንጓዴ አሻራ በኢንዱስትሪ በሰርቪስ ሰፊ ሰው ኃይል ተቀጥሯል። ዘንድሮም መድገም የምንፈልገው ያ ሪከርድ ነው። 3 ሚሊዮን ማለት ቀላል ነገር አይደለም።
የተከበራችሁ የምክር ቤት አባላት 3 ሚሊዮን ቁጥር የላቸው የአፍሪካ ሀገራት ጥቂት አይደሉም። ያንድ ሀገር ህዝብ ነው ስራ ያያዘ ያለው። ለዚህ ኢኮኖሚ 3 ሚሊዮን ስራ የሚሽ ወጣቶች ስራ እንዲያገኙ ማድረግ ከቻል ሚራክል ነው። ትልቅ ስራ ነው። እንደ ቀላል ቁጥር እንዳታስቡት። ይህንን ስራ አንዳንድ ሀገራት ቢሰሩ 100% ዜጎቻቸው ስራ እንዲሰሩ የሚያስችል አቅም ይፈጥራሉ ማለት ነው። ይህንን ዘንድሮ በጀመርነው በሁሉም መንገድ ካስቀጠልና ካሳካን ትልቅ ድል ነው። ይህን በማድረግ ደረጃ በደረጃ የስራ አጥነት ቁጥር እየቀነሰ እንደሚሄድ ተስፋ ይደረጋል። የስራ አጥነት ቁጥር ይቀንሳል እንጂ ዜሮ አይሆንም። አሜሪካም ከፍተኛ ስራ አጣለ፣ አውሮፓም ከፍተኛ ስራ አጣለ፣ አፍሪካ ውስጥ ያው እንዳላችሁት ነው። አደግን ማለት ስራ አጥን ዜሮ እናረጋለን ማለት ሳይሆን ኢኮኖሚያችን እያደገ የሚሰራው ሰው እየበዛ የማይሰራው ሰው ቁጥር አንሶ መሸከም እንችላለን ማለት ነው። ያለ ማድረግ የጀመርነው አካሄድ አዋጭ ስለሆነ እሱን በማድረግ እናሳካዋለን የሚል ተስፋ እና እምነት አለኝ። ሶስተኛ የተነሳው ኤሌክትሪክ ነው። ኢትዮጵያ አበክራ ለሰራበት የሚገባውና ለውጥ ማምጣት የሚገባን አንዱ ሴክተር የኤሌክትሪክ ኃይል ነው። ፖቴንሻል አለ። በደንብ ፕሮጀክት የማሳካት አቅማችን እያደገ ሲመጣ በእኛ እምነት በሚቀጥሉት 5 አመታት ከሞላ ጎደል ቢያንስ የአምፖል ጥያቄ ምላሽ ማግኘት አለበት የሚል በጣም አምቢሽየስ የሆነ ፍላጎትና ስራ ጀምረናል። ለምሳሌ ባለፉት 3 ወራት ብቻ 69 ከተሞች አግኝተዋል መብራት። ባለፉት 3 ወራት እናንተ ከመጣችሁባቸው ወረዳዎች 69 ገደማው አግኝተዋል መብራት። ከነዚህ በተጨማሪ 12 በጣም መለስተኛ ከተማዎች የሶላር ኦፍ ግሪድ ፕሮጀክታችን አንዳንዱ በርቷል። ከ12 ውስጥ ያልበሩ ካሉም በሚቀጥለው ወር መጀመሪያ አጋማሽ አካባቢ ሙሉ በሙሉ ይበራሉ፣ እያለቁ ነው። ከነዚህ 12 የሶላር ፕሮጀክቶች በተጨማሪ 25 የሶላር ፕሮጀክቶች ኮንትራክት ላይ ያለ ነው። ያው እንደምታውቁት እስካሁን በነበረው ሂደት በኦፍ ግሪድ ኢነርጂ ማምረት ኢትዮጵያ ውስጥ አልነበረም። ትላልቅ ግድቦች ገድበን እነሱን በናሽናል ግሪድ ከሀገር ሀገር ማዳረስ ነው የነበረው። ባለፈው አመት ታስታውሱ ከሆነ ለተከበረው ምክር ቤት አያዋጣንም ይሄ አካሄድ ብያችሁ ነበር። አንደኛ የዜጎቻችን አኗኗር የተበተነ በመሆኑ፣ ሁለተኛ ስርጭት በጣም አክሳሪ በመሆኑ አንድ ኢነርጂ ተመርቶ ሲሰራጭ ከ30% በላይ ሎስ አለው። ህዳሴ አምርተን አዲስ አበባ ስናደርሰው በጣም ብዙ ሎስ ነው ያለው። 1/3 ሎስ ነው፣ ይጠፋል። ይሄን ምንፈታው መጠነኛ ኢነርጂ ለሚጠቀሙ መለስተኛ ከተሞች ኦፍ ግሪድ በማምረት ነው። ሌላው በጣም የሚገርመው ግን ኢትዮጵያ ካሏት የኢነርጂ ማመንጫ ፖቴንሻል ቀዳሚውን ስፍራ የሚይዘው ሶላር ነው። የኛ ሃይድሮ ከሶላር በጣም ያነሰ ነው። ከዊንድም ከጂኦተርማልም የበለጠ ፖቴንሻል አላት በሶላር። በኦፍ ግሪድ ጤና ጣቢያዎች፣ ሃይ ስኩሎች፣ መለስተኛ የህዝብ ማገልገያ ቦታዎች እና ጥቃቅን ከተማዎችን እያደረግን ከሄድን በየቦታው የተዘረጋው የውሸት ሽቦ ስራ ያገኛል ማለት ነው። ይህን ለማድረግ 25ቱን በፍጥነት ከጨረሰን ሶላር ሲስተሙን ልምድ እያገኘን ስለሆነ ያ እየሰፋ ሲሄድ ውጤታማ ስራ ይሰራል ተብሎ ይጠበቃል። ከበጀት ጋር ብቻ ግን መያያዝ የለበትም። ያው በጀት እናንተ ናችሁ የምታጸድቁት፣ ያ የጸደቀውን በጀት ነው እኛ የምንሰራው። በጀት ብቻ ሳይሆን ሴክተሩ ላይ እዳ፣ ቅድም ያነሳሁት ተጨማሪ ሪሶርስ ማቅረብ፣ ሊደርሺፕ ማስተካከል የሚያመጣው ውጤት አለ። አሁንም ክትትልና ስራ ይፈልጋል። በተለይ ኦፍ ግሪዱን በመንግስትም በግልም እያስፋፋን ከሄድን ውጤት እናመጣለን የሚል ከፍተኛ ግምት እና እምነት አለ። ከህዳሴ አንጻር ህዳሴ የተከበረው ምክር ቤት እንደሚያውቀው ባለፈው አመት
ጥሩ ስራ ሰርተናል ውጤትም አመጣናል ለነሱም እንዳልኳቸው ከንግዲህ በኋላ ግን የባለፈውን አመት ድል መተረት መቆም አለበት ህዳሴ ሃ ብሎ የሚጀምረው ዘንድሮ ነው ዘንድሮ የምንሰራው ስራ ከአምናው በብዙ እጥፍ ይፈትነናል በገንዘብ እንፈተናለን በቴክኒክ እንፈተናለን ቴክኒክ ሲባል ኤሌክትሮሜካኒካሉ እስካሁን ከሰራነው ዘንድሮ ፈታኝ ነው የሲቪል ስራው እስካሁን ከሰራነው ዘንድሮ ፈታኝ ነው ዳሴ በጣም ግዙፍ ፕሮጀክት ነው ስለምንፈልግ ሞራል ስላለን ብቻ ሳይሆን ገብተን ስናየው በቀላሉ የሚፈጸም ስራ አይደለም ትልቅ ክትትል ድጋፍ ይፈልጋል ህዳሴ ደግሞ እንደ ድልም እንደ ክፋትም ሆኖ እንዲደናቀፍ የሚፈልገው ኃይል በጣም ብዙ ነው ከውስጥም ከውጭም እድልም ነው ክፋትም ነው እድል የሆነው አቴንሽን እንዲያገኝ እንዲመራ እንዲጠበቅ ያደርጋል ክፋት ደግሞ የሆነው የሚያበላሸው ኃይል መስፋቱ ነው በዚህ ምክንያት የዘንድሮ የህዳሴ ስራ የኢትዮጵያ ህዝብ የተከበረው ምክር ቤት አስፈጻሚው አካል እዚያ ፕሮጀክት እየመሩ እየሰሩ ያሉ ጀግኖች ኢትዮጵያውያን በተባበረ መንፈስ ከግራ ቀኝ ያለውን መንጫጫት ሳንሰማ በሙሉ ልብ ካሳካን ህዳሴ እንዳለቃስቡት ዘንድሮ ከሰራን የሚቀጥለው አመት ስራ አለ በሚቀጥለው አመት ግን እንደ ዘንድሮ ከባድ አይደለም በሁሉም መስክ ስራው በሁሉም መንገድ በጥሩ ሁኔታ እየሄደ ያለ ሲሆን በቅርብ ክትትልና ድጋፍ እየተሰጠ ያለም ሲሆን የተከበረው ምክር ቤትም ግን የተለመደውን ድጋፍ የተለመደውን ክትትል ማድረግ አለበት ዘንድሮ ወሳኝ ስለሆነ በተለይ ባለን ውስን አቅም አይናችንን ከህዳሴ እንድናነሳ የሚፈልጉ ኃይሎች ሰፊ ስለሆኑ ሳንዘናጋ ሙሉ ልባችንን ህዳሴ ላይ ማዋል ያስፈልጋል ምንም ነገር ብንሰማ ህዳሴን አቁመን ሳይሆን እየሰራን መሆኑን ማረጋገጥ ያስፈልጋል ከህዳሴ ተጨማሪ የኮይሻ ፕሮጀክት ቆሞ ነበር ተጀምሯል በጥሩ ሁኔታ እየሄደ ነው ያለው በሃይድሮ በሶላር በዊንድ እንዲሁም በጂኦተርማል የግል ሴክተሮች እንዲገቡ ከፍተኛ ስራ እየሰራን ያለነው ውጤት እንደምናመጣ ይተበቃል እነዚህ የሆኑ ሲሄዱ በሚቀጥሉት 5 አመታት 100% እንኳን ባይባልም ሲግኒፊካንትሊ የኢትዮጵያን የአምፖል ጥያቄ የሚመልስ ስራ እንሰራለን የሚል እምነት ነው ያለው ከከተማ ሴፍቲኔት አንጻር የተከበሩ የምክር ቤት አባል ያነሱት ጥያቄ ያው በፕሮግራማችን እና በእቅዳችን በግልጽ እንዳስቀመጥነው እኛ የዳረጎት መንግስት አይደለንም እኛም እንደገፈው ምርታማነትን መሰረት ያደረገ ማህበራዊ ፍትህ ማረጋገጥ ነው ማህበራዊ ፍትህ ያስፈልጋል ግን ምርታማነትን ታሳቢ ያደረገ ነው እንጂ ከዚህ ቀምቶ እዚህ መደጎም የሚል አፕሮች ኢኮኖሚያችንም አይችልም የኛም ፕሮግራም እንደዛ አያሳይ ነገር ግን የዳሃዳ ለሆኑ መስራት ለማይችሉ ዜጎቻችን ያገለግሉና በእድሜ የገፉ ዜጎቻችን የለት ጉርስ የሚያገኙበትን ነገር አቅም በፈቀደ መጠን ለናመቻች ደግሞ ይገባል በዚህ ስራ ባለፉት አመታት 600,000 የሚጠጉ ዜጎች በተለያየ ከተማ ውስጥ ታቅፈው ሲስተናገዱ ቆይተው ከወልድ ባንክ ጋር በነበረን ግምገማ 14 ጥሩ ሰነበረ ተጨማሪ 200,000 እንዲጨመር ወይም 35% እድገት እንዲያሳይ ተደርጎ በኢትዮጵያ መንግስትና በወልድ ባንክ 500 ሚሊዮን ዶላር ተበጅቶ ለሚቀጥሉት አመታት ይስራ እንዲቀጥል ተወስኗል ዝም ብሎ ዳረጎት ሳይሆን አቅም በፈቀደ መጠን ችግኝ የሚተክል ችግኝ እየተከለ ቆሻሻ የሚያነሳ ቆሻሻ እያነሳ በልማት ስራ ውስጥ እየተሳተፈ የሚደገፍበት መንገድ መፍጠር ያስፈልጋል በየከተማዎቻችን እንዲሁ ዳረጎት ከሆነ ለኛ ኢኮኖሚ ምቹም ሚቻልም አይደለም ከከተማ አንጻር እንደምታቁት 4-5 መመዘኛዎች አሉት የትኛው ከተማ ይግባ የሚለው ግልጽ መመዘኛ ያለው እስካሁን በነበረው ሂደት ከተሰሩት ውጪ እንዳጋጣሚ ሆኖ አሁን በተካተተው መመዘኛ ኮምቦልቻም ተካቷል በአዲሱ 35% ከገቡት ውስጥ አንዱ ኮምቦልቻ ነው የተጨመሩ በርካታ ከተሞች አሉ ነገር ግን የከተማ ምርጫ በክራይቴሪያ ስለሆነ እሱ ለኮንስትራክሽን ሚኒስትር እና ከተማ ሚኒስትር የሚተው ጉዳይ ይሆናል አሁን
የኮምቦልቻ ከተማ የታቀፈ ቢሆንም በየከተማው ይሄንን ያባዙ መሄድ ሳይሆን በየከተማው ምርታማነት በየከተማው ከተማው መሸከም የሚያስችል እድገት ማረጋገጥን በማሳካት የሚባለውን ፍላጎት እየመለስን ምንሄድ ይሆናል በዚያ ደረጃ ቢታይ ጥሩ ነው ወደ ቱሪዝም ከመግባቴ በፊት ከቤንሻንጉል የተፈናቀሉ የኦሮሞ ተወላጆችን በሚመለከት እውነት ነው ከግማሽ ሚሊየን በላይ ማሚን ከ50 ሺህ በላይ ሰዎች ተፈናቅለዋል 56 ሺህ ገደማ ሰዎች ከነዚህ ውስጥ አሁን ደርሰው አንዳንድ ጉዳይ አልተሟላለንም ብሎ የተመለሱት 5000 ገደማ ሲሆኑ 50 ሺህ ወደ ነበርበት ቦታ ሄደዋል የኢንተርናል መፈናቀሎች በከፍተኛ ደረጃ ይቀነሱ ቢሆንም አሁንም በሚያጋጥሙ ግጭቶች መፈናቀሎች አሉ እነሱን ምንፈታበት መንገድ በስፋት እየሰራን እንገኛለን የቤንሻንጉልም በዛ ውስጥ ቢታይ መልካም ይሆናል በዚህ ዙር የመጨረሻው ጥያቄ ቱሪዝምና ገበታ ለሀገርን የሚመለከት ነው ከኮሮና በኋላ በአለም ተመራጭ የቱሪስት መስህብ ከመሆኑ ጥቂት ሀገራት ኢትዮጵያ አንዷ ትሆናለች ብሎ ብዙዎች ይናገራሉ ፎርቢስም ጽፏል ያን ታሳቢ አድርገን ሰፋፊ ስራዎች እየሰራን እንገኛለን የስራው እሳቤና መሰረት የምታቁት ነው በትልቁ እናስባለን ከትንሽ እንጀምራለን ያን እያስተናሰልን ወደ ትልቁ እንደርሳለን ቢሮ ስንሰራ ቢሮአቸውን ብቻ የሚያድሱ የሚሉ ድምጾች ነበሩ ግቢያችንን ስንሰራ ግቢያቸውን ብቻ የሚያድሱ የሚል ድምጾች ነበሩ አዲስ አበባን ስንሰራ አዲስ አበባ ብቻ የሚሰሩ የሚሉ ድምጾች ተሰምተዋል ኢትዮጵያን ስንሰራ ደግሞ ኢትዮጵያን ብቻ እንባላለን እኛም ወደ ምስራቅ አፍሪካ እናድጋለን ውሾቹም ይጮሃሉ ሚቆም ነገር አይደለም ማለት ሚጮሆም ይጮሃል እኛም እየቀጠልና እየሰፋን እንቀጥላለን አጀማመራችን ግን ከትንሽ ለምን የሀብት ውስንነት አለ የማስፈጸም አቅም ውስንነት አለ የልምድ ውስንነት አለ በአንድ ጊዜ ሁሉም ጋር ጥደን ሁሉም ከመያር አንድ ጋር ጀምረን ቀስ በቀስ እየለመድን እያበሰልን እያሰፋን የሚነገርና የሚጀመር ሳይሆን የሚጨረስን ፕሮጀክት ማድረግ ያስፈልጋል በዚህ መንገድ ነው የሰራነው ለምሳሌ የመንግስት ቢሮዎችን እንመልከት የተከበረው ምክር ቤት እያንዳንዱ ሚኒስትሪ ሪፖርት ሲያደምጥ ቢሮዎቻቸውንም እንዲጎበኝ ያ ታደርጋላችሁ ግን ለማሳሰብ ፈልጋለሁ ከፍተኛ ለውጥ ነው ያለው የኢትዮጵያ የመንግስት ቢሮዎች የመቆሸሽ ምልክት ነው የነበሩት ገንዘብ ሚኒስቴርን ብቻ እንደምሳሌ ብትወስዱ ትናንትናና ዛሬ ሰማይና ምድር ማለት ነው ህንጻ ሳናፈርስ ሳናሰፋ እንደዚህ ማስዋብ ስንችል ለአመታት ለምንድነው ከካርቶን ጋር ከአቧራ ጋር ተስማምተን ይኖር ነው ብሎ እያንዳንዱ ሰው ራሱ መጠየቅ አለበት በተደጋጋሚ ብያለሁ መንግስት ሀብታም ነው ኢትዮጵያ ውስጥ መንግስት ሲቀየር የግሉ ሴክተር እኛን ይመስላል የግሉ ሴክተር እያደገ ይሰፋ ደግሞ ሲሄድ ይገለበጣል ጊዜውን ጠብቆ አሁን ግን መንግስት መቆሸሽን መላመድ የለበትም ሁሉ ነገር ስርዓት ደርዝ ይዞ እንዲቀመጥ በፕሮግራም እንዲሰራ በጊዜ እንዲከወን እና እንዲጸዳ ልምምድ ማድረግ ያስፈልጋል ከዚህ አንጻር የመንግስት መሳይቶች ከፍተኛ ለውጥ አምጥተዋል ስራ የሚያስፈልገው የመንግስት ዩኒቨርሲቲዎች ጋር ነው የመንግስት ዩኒቨርሲቲዎች ያን የሚያክል ሺህ ወጣት ተሸክመው ያን የሚያክል ሀብት ተመድቦላቸው እንደዛ ሰፋፊ ግቢ ይዘው ግቢዎቻቸው በየከተማቸው ፓርክ መሆን ሲችሉ አንዳንድ ሀገር ስመጥራት ስለማልፈልግ ነው ከተማዎቹን ስታዩ አያምሩም ነገር ግን ዩኒቨርሲቲ ግቢ ስትገቡ ጫካ ነው ጋርደን ነው ያምራል ተማሪ መልካም ነገር ካየ ከተፈጥሮ ጋር ተስማምቶ መኖርን ከተለማመደ የመፍጠር አቅሙ ያድጋል ኢኖቬተርስ የሚባሉ ሰዎች ዝም ብሎ ከማይታወቅ ቦታ የሚያፈልቁ ሳይሆን ኔቸርን በደንብ በጥሞና የሚያዩ ማለት ነው አሞራ እንዴት እንደምትበር በጥሞና ያየ ሰው ነው አውሮፕላን የሰራው ዛፍ ፀሐይና ዝናብ እንዴት እንደሚከላከል ያየ ሰው ነው ቤት የሰራው መፍጠር የምንችለው ተፈጥሮን በጥልቀት ማስተዋል ማጤን ስንችል ነው
ተማሪዎች ይበጅጉ ስለሚያግዛቸው ዩኒቨርሲቲዎቻችን ከዚህ አንፃር ሰፊ ስራ ይጠበቅባቸዋል። ዘንድሮ የፓርላማው አንድ ቁጥጥር መሆን ያለበት ዩኒቨርሲቲዎች ግቢዎቻቸውን ቀይረው አሪያ ሆነዋል ወይ ካልሰራ የሚጠየቅበት የሰራ ደግሞ የሚሸለምበት መንገድ መከተል ያስፈልጋል። ለምሳሌ ከአዲስ አበባ አንፃር አንድ በጣም የሚገርም ነገር ላንሳላችሁ። አዲስ አበባ ውስጥ ስትነዱ ዝም ብላችሁ አትሄዱ። እያንዳንዱን ሰፈር እያያችሁ ሂዱ። አንዳንዴም ከአስፓልት ወጣ ብላችሁ ውስጥ ቆርቆንች ገብታችሁም ተመልከቱ። የህዝባችን የኑሮ ደረጃ በዚያ ልክ ማየት ካልቻል መለወጥ አንችልም። ማየት ይፈልጋል። የሰፈሩን ጉዳይ ልተውላችሁና አንድ ምሳሌ ብቻ ላንሳ። ከዚህ ከየረር ወደ ጎሮ ወደ አዳማ መንገድ ስትነዱ ከየረር ጀምራችሁ እስከ አይቲ ፓርክ አልፋችሁ ያለው ትልቁ ድልድይ ድረስ ባለቤት የለውም። የማን ቀበሌ እንደሆነ አላቅም፣ የማን ወረዳ እንደሆነ አላቅም፣ የማን ክፍለ ከተማ እንደሆነ አላቅም። ባለቤት የለውም። የቆሻሻ ምልክት ነው። ከየረር እስከ ድልድዩ ልክ ድልድዩ ጋር ስትደርሱ ሌላ ዓለም ትገባላችሁ፣ ሌላ አሜሪካ ትገባላችሁ። ቆሻሻ የማይታይበት፣ ዛፍ የሚተከልበት፣ ሰዎች የሚያጸዱ፣ ይሄኛው ማን ነው እየመራ ያለው፣ ይሄኛው ማን ነው እየመራ ያለው ብላችሁ ጥያቄ መጠየቅ ይፈልጋል። ከድልድዩ ወደዛ ስትሄዱ ሌላ ቦታ ይቅርና በመንገድ መካከል ያለው ክፍት ቦታ ታርሷል። ክፍት ቦታ እዩት። ስትወጡ ዛሬ ነገ ጤፍ አርሰዋል፣ ዛፍ ተክለዋል፣ አስፓልቱ ንጹህ ነው። የአዲስ አበባ ከተማ ዋናው ስራ ይሄንን ቀበሌ እየመራ ያለው ሰውዬ ወይም ወረዳ እየመራ ያለው ሰውዬ ቶሎ ሰፋ ያለ ቦታ እንዲመራ ማድረግ ነው፣ ቶሎ መሸለም ነው። ያ ሰፈሩን መንደሩን የማያውቀውን ያቆሸውን ደግሞ ቶሎ ቦታ ማስያዝ ነው። ሌላ ምንም ማስረጃ የለም። ተግባር ብቻ ነው አመራር የሚገልጸው። ሰፈሩን ሳያጸዳ ሰፈሩን ሳያስተካክል መሬቱን ያውቃል፣ ኮንዶሚኒየም ፍትሃዊ ያደርጋል? አይታሰብም፣ አይታሰብም። እያንዳንዷን ሀብት ቫሊዩ የሚያደርግ የቀበሌ ሊቀመንበር የወረዳ አመራር ነው የምትሉትን ችግር የሚቀርፈው። ይህን ተመልከቱ። ዛሬና ነገ አፋጥነው ከየረር ሳያጸዱ ተመልከቱ እና ይገባቸዋል ዲፍረንሱ። ሌላም ቦታ እንደዚሁ ማየት ያስፈልጋል። ምክንያቱም የህዝባችን የኑሮ ደረጃ እያየን በከፍተኛ ጥረት መቀየር ካልቻል ችግር ነው። ሁላችሁም እንደምታውቁት ኢትዮጵያ ያላት ሀብት ምጣድ ላይ ያለ እንጀራ ነው። ምጣድ ላይ ያለ እንጀራ ጊዜውን ጠብቆ ወደ መሶብ ካልገባ፣ ጊዜውን ጠብቆ ወደ ትሪ ካልወጣ ስሙ ነው እንጀራ እንጂ የተራበ አያስታግስም። የተራበ የሚያስታግሰው ከምጣዱ ወደ መሶብ፣ ከመሶብ ወደ ማድ ጊዜውን ጠብቆ የሚሸጋገር እንጀራ ነው። ምጣድ ላይ የቆየ እንደሆነና መክደኛውን ማንሳት ካልቻል ያራል እንጀራው። ጊዜውን ጠብቆ መክደኛው ማንሳት ይፈልጋል፣ ቶሎ ወደ መሶ ማሻገር ይፈልጋል። እዚህ ሀገር ያለው ሀብት እዚህ ሀገር ያለው ፖቴንሻል ተነግሮ የሚያልቅ አይደለም። ይሄ የለበስኩት ልብስ የኮንታ አካባቢ ልብስ ነው። ኮይሻ ፕሮጀክት አለኝ ታውቃላችሁ። ይህን የመሰለ ልብስ የሚያመርተው ልዩ ወረዳ ማረፊያ ቦታ የለውም። ሁላችሁ ከለበሳችሁት ሱፍ በእኔ እምነት ባይበልጥ አያንስም። ሃንድ ሜድ ነው፣ በእጅ የተሰራ ነው። በጣም ጽዳት ያለው ስራ ነው። እኔ ካላከበርኩትና ካላሳየሁት ማን ያከብረዋል? እኔ ሳሳየውና ሳከብረው እና እዚያ ቦታ ቱሪዝም ስል ኮይሻ ይሆናል። እኔም ማላከብረውን ባህል፣ እኔም ማላከብረውን መልክዓ ምድር፣ እኔም ማላከብረውን ህዝብ እና ሀገር ሌላ ሊያከብርልኝ አይችልም። ፖቴንሻሉ ሰፊ ነው፣ ግን አይን ይፈልጋል። የተገለጠ አይን፣ የሚያይ አይን ይፈልጋል። በእኔ እምነት ባለፈው አንስቼላችኋለሁ፣ እዛ በዳውሮ ኮንታ አካባቢ ያለው መልክዓ ምድር የእኔ ግምገማ ነው፣ በዓለም ላይ በዚያ ደረጃ ምርጥ ቦታ መኖሩን እጠራጠራለሁ። ተራራው ስዕል ነው ይመስለው። ጠዋት ስትነሱ
አንድ ተራራ ላይ ቆማችሁ ዳመና የምትመለከቱ ታች ነው። ዳመናውን ታች ታዩታላችሁ እናንተ ሰማይ ላይ እንዳለ ሰው። ይሄን የሚያክል ፖቴንሻል አለ። ዛ ብቻ አይደለም ወደ ጂንካ ስትሄዱ የሚገርም ነው። ወደ ቤንሻንጉል የሚገርም ነው። ሰፊ ስራ ከሰራን ለቱሪዝምም ይሁን ለአጠቃላይ ኢኮኖሚያችን አይተከይ ነው። ለምሳሌ ኮይሻ ግድብ አለ። ኮይሻ በተደጋጋሚ ፖስት አድርጌ እንዳያችሁት ከአንድ ሰዓት መንዳት በኋላ በመቶዎች ዝሆን፣ ጎሽ፣ አንበሳ የሚታይበት ቦታ አለ። ናሽናል ፓርክ። ያ ፓርክ ከኮይሻ ጀምሮ ኦል ዘ ዌይ ዳውን እስከ ኦሞ ስትሄዱ ወደ አራት ገደማ ናሽናል ፓርኮች አሉ። ቤንሻንጉል ከህዳሴ ግድብ ጥቂት ስትነዱ ሌላው ጥቁር አንበሳ የሚገኝበት ፓርክ አለ። የዚህ አገር ሀብት በየክልሉ ከሰፈራችን ወጥተን ማየት ስንጀምር ያስደነግጣል። ይሄን ቶሎ ማልማት መስራት ይፈልጋል። ነገር ግን እንጦጦ እናሸገርን በሚመለከት የሚነሱ አንዳንድ ድምጾች አሉ። አሁን ለእንጦጦ ምርቃት ያስፈልጋል ወይ? ዳቦ ሳንበላ ዳቦ አይቀድምም ወይ የሚል ሆን ብለው የሚያስጮሁ ሰዎችም አሉ። በደም ካለመገንዘብ የሚከተሉም አሉ። በነገራችን ላይ ሰው ለዳቦ ብቻ አይኖርም። ሁልጊዜ ዳቦ ሳልበላ አይባልም። ዳቦ መብላት አለበት፣ ትክክል ነው። ለዛ ዳቦ ፋብሪካ ሰርተናል። ስንዴ እያመረትን ነው። አልተው ነውም እሱ። ነገር ግን እንጦጦ እኮ ከአራት መቶ በላይ እናቶች በቀን በቀን ከሚሸከሙት እንጨት ላይ ከትከሻቸው ላይ አውርደናል። እነዛ እናቶች የእናንተ ቢሆኑስ እንጦጦ አይጠቅምም ማለት ነው? እያንዳንዱ ሰው ማየት ያለበት የኔ እናት ብትሆንስ በየቀኑ ትሸከመው ብሎ ነው። እሱ ብቻ አይደለም፣ ለፓርኪንግ በመቶዎች፣ ለጽዳት በመቶዎች፣ በድምሩ በሺዎች ስራ አግኝተውበታል። እንጦጦና የዳቦ ብቻ 10,000 ገደማ ሰው ስራ ሲይዟል። አዲስ አበባ ውስጥ ስራ አጥነት እንቀነስ ይባላል። ፕሮጀክት ሲመጣ ደግሞ አቃቂን ለማጣት ይሞከራል። ሁለተኛው የተከበረው ምክር ቤት እንጦጦን ብሰራም ባልሰራም ሊጠይቀኝ አይችልም። ቢኮዝ ለእንጦጦ አንድ ብር አልሰጠኝም። እናንተ መጠየቅ ያለባችሁ ለመንገድ 56 ቢሊዮን ብር ሰጥተን ስናበቃ መንገድ አልተሰራም፣ ለትምህርት ሰጥተን ስናበቃ ትምህርት አልተሰራም፣ ለጤና ሰጥተናል አልሰራችሁም። ትክክል ነው። እናንተኛ መቆጣጠር አለባችሁ፣ ማድረቅ አለባችሁ። አንድ ብር ባልወጣበት ፕሮጀክት ከዚያም ከዚህም ተለምኖ ሲሰራ ግን አቃቂር ማውጣት ሀገር እንዴት እንደሚገነባ ካለማወቅ የሚነሳ ነው። ለምሳሌ ዳውሮ ውስጥ አላላ ኬላ የሚባል አጥር አለ። አላላ ኬላ የዛሬ 400 ዓመት በፊት ከወላይታ ከምናምን ጋር በነበረው ግጭት ለመከላከል ተብሎ ልክ እንደ ቻይና ዎል የተሰራ አጥር ነው። ይሄ አጥር 175 ኪሎ ሜትር ረዥም ነው። 175 ከዚህ አዳማ ደርሶ መልስ በሉት። አንዳንድ ቦታ ስፋቱ እስከ 5 ሜትር ርዝመቱም እንደዚሁ 3 4 5 ሜትር ይሆናል። አላላ ኬላ 175 ኪሎ ሜትር የዳውሮ ጀግኖች የሰሩት 47 ዓመት ነው። 47 ዓመት ሙሉ ሰርተው ነው የጨረሱት። ምን ማለት ነው? አንድ ሰው በ30 ዓመቱ ቢጀምር ስራውን 77 ዓመት ሽማግሌ ሆኖ ያለቀው ስራው ማለት ነው። ትውልድን የሰራው በ20 ዓመቱ እንኳ ቢጀምር 67 ዓመት ሽማግሌ ሆነ። ሀገር እንደዚህ የሚሰራው በአውሮፓ አንድ ወዳጄ ሲነግረኝ ለንደን ውስጥ በጣም ሳቢ የሆነ የሚባለው ቦታ ክሎክ ታወር የሚባል ፓርላማ ሀውስ የሚባል ቦታ ነው። ታውቁት እንደውም ፓርላማው በጣም ነው የሚያምረው። ፓርላማውን ይዞ የሆነች ሪቨር ፕሮጀክት ምስል ውሃ አለች፣ እዛ ላይ ክሎክ ታወር አለ። የብዙ ቱሪስቶች መዝናኛ ለንደን ውስጥ ክሎክ ታወር ነው፣ ፓርላማ ሀውስ ነው። ጓደኛዬ እንደነገረኝ ያ ፓርላማ ሀውስ የተገነባው እንግሊዝ በከፍተኛ ችግር ውስጥ ድህነት በነበረችበት ዘመን 200 ዓመት ነው የፈጀው ያን ቦታ መስራት። 200 ዓመት ማለት ስንት ትውልድ ነው አስቡት። ዛሬ እኛ ለንደን የምንሮጠውና የአስሬ ፎቶ የምንነሳበት ፓርላማ ውስጥ የሆነ ትውልድ ዋጋ ከፍሎ ነው የተሰራው። እኛ ዋጋ ሳንከፍል የሚሰራ ሀገር የለም። በገንዘባችንም በጊዜያችንም
በጉልበታችንም ዋጋ ከፍለን ቀጣዩ ትውልድ ለማኝ እንዳይሆን ማድረግ አለብን። ልክ የኛ ወላጆች የኔን ህይወት አትድገም ተማር እንዳሉን እኛ የሚቀጥለውን ትውልድ የኛን የልመና ህይወት አትድገም ከልመና ውጣ ማለት ያስፈልጋል። ለዚህ ነው ስራው የሚሰራው። ገበታ ለሀገር በጣም ኢምፖርታንት ነው። ጎርጎራ የሚነገረው ስለውሃው ነው ስለጣና ነው ታቆታላችሁ። ጎርጎራ አካባቢ በጣም በርካታ ገዳማት አሉ። እነዛ ገዳማት የኦርቶዶክስ አባቶች ሲናገሩ ቀላል ነው ይመስለው ይሄኛው 13ኛ ክፍለ ዘመን ይሄኛው 12ኛ ይሄኛው 14ኛ የሚባል ገዳም ነው ያለው 400 ዓመት 600 ዓመት 700 ዓመት የቆየ የትኛው ያለም ክፍል ነው እንደዚህ አይነት እድሜ ጠገብ ቦታዎች ማሳየት የሚችለው? ሚገርሙ ታሪኮች አሉ። ውሃውን መልካምድሩን ህዝቡን የህዝቡን የመልማት ፍላጎት ከታሪኩ ጋር ብናያይዝ እንኳን ለጎርጎራ ዘሆል ሰፈሩን ይዞ ይነሳል። ወንጪ እዚህ ጋር ነው። ወንጪና ደንዲ የሚባሉ ሁለት ሌኮች አሉ። በመካከላቸው 21 ኪሎ ሜትር ዲፈረንስ አለ። አስቡት ደንዲና ወንጪ ላይ የመሮጫ ትራክ ሰርተን ግማሽ ማራቶን 21ን ሙሉ ማራቶን ደርሶ መልስ ብናደርግ። ኢትዮጵያ ሩጫ ሀገር ናት። የትኛው ዓለም ነው መጥቶ የማይሮጠው? ግንባታ እኮ አይፈልግም። መለስተኛ የፈጠራ ስራ ሰርተን ሀገሪቱን በከፍተኛ ደረጃ ማሳደግ ይቻላል። እንጦጦ ላይ በጣም በርካታ ጀግኖች ቀንና ማታ ሰርተዋል በሚያስደንቅ ሁኔታ። ሸገር 100% የቻይና መንግስት ፕሬዝዳንት ሺን ያገዙን። የቻይና መንግስት እና ፕሬዝዳንት ሺን ባኮትን ዳቦ እኛ ከተማ ስለሌለ ዳቦ ግዙልኝ ብላቸው ላይገዙልኝ ይችላሉ። ከዳቦ ጋር ይወያደርም ሸገር በብዙ እጥፍ ሸገር የከተማችንን ገጽታ ይቀይራል። ሸገርን ተውትና ከሸራተን ወደዚህ ስትወጡ ያለው ጠመዝማዛ መሬት በሸገር እና በፌስቱ የሳይንስ ሙዚየም ፕሮጀክት ማከለ ላይ ትንሽዬ ቦታ አለች። ትንሽዬ ተራራ አለች። ሳር በልቷታል። እና በቅርቡ ሸገርን ጎብኝተን ስንመለስ ለማን ተቀመበትም ይሄን ቦታ አለ። ምክንያቱም አሁንም ሙሽሮች አጥር ስር ፎቶ ይነሳሉ። አሁን ከ15 ቀን ከ20 ቀን ከወር በኋላ ታዩታላችሁ ያንን ቦታ። መለስተኛ አንፊ ሰርተን ኢትዮጵያ የሚል ጽሑፍ ጽፈን ከቤተ መንግስቱ ጋር ማንንም ሰው ፎቶም ይነሳበት በነጻ የሚያምር ቦታ ይሆናል። ቦታውም ነበር ተጨማሪ ሀብት አይፈልግም። አንድ ፍጹም የሚባል አንሰኛን ጥቃቅን ሚሰራ ልጅ ሚሰራው ቀላል ነገር ነው። ሐሳቡን አፍሪካን ከመራን የሚሆን ነገር ነው። ይሄ በየቦታው አለ። አዲስ አበባ ውስጥ 20 30 40 ፓርኮች መስራት ይቻላል። እሱን ደግሞ ተውት። ቦሌ ለሚ ኢንዱስትሪያል ፓርክ ይባላል። እንዴት የሚያሳዝን ሀብት መሰላችሁ! እጅግ የሚያምር አስፋልት፣ እጅግ የሚያምር ወክዌይ፣ እጅግ የሚያምር ፓርኪንግ፣ በጣም ሰፊ የሆነ ግቢ ተገንብቶ ቁጭ ብሎላችኋል ታጥሮ። እዛ ውስጥ 3 ኮፊ ሾፕ ብናስገባ፣ 3 ኬክ ቤት ብናስገባ፣ ቅዳሜና እሁድ ቤተሰቦች እዛ ሄደው ፓርክ አድርገው ኢንዱስትሪም እያዩ እየበሉ እየተዝናኑ ሰፈሩ በሙሉ ማንቃት የሚችል ቦታ አጥር አስቀምጠናል። ግን ተገንብቷል። ከእንጦጦ በላይ ተገንብቷል። አይናችን መግለጽ ያስፈልጋል። በጣም ብዙ እድሎች ስላሉ ይሄን በማድረግ መስራት እና መቀየር ያስፈልጋል። እና ይሄንን ስንሰራ ስንጓዝ ዝናብ ሊዘንብ ይችላል። ስንጓዝ ጠራራ ፀሐይ ሊመጣ ይችላል። ጥላ ፈልገን ይዛለን እንጂ ዝናብ ስዘነበ ስራ እናቋርጥ። ስንጓዝ ሊበርድ ይችላል። ውርጭ ሊመታን ይችላል። ካፖርት ጋቢ እንፈልጋለን እንጂ ስራ እናቆም። ባለው ፈተና ውስጥ እየሰራን ነው ሀገር የምንገነባው። ይሄ ሲሆን ያለው ፈተና ምንድነው? የየለቱን የሚያስቡ ሰዎች የየአመቱን አስበን ከምንሰራው ጋር አይሄዱም። እነሱ እንጦጦ ሲመረቅ አጀንዳቸው እንጦጦ ብቻ ነው። አንበጣ ሲመጣ አንበጣ ብቻ ነው። በሙሉ የአመቱን ትልምና ፍላጎት እያሰቡ መሄድ አይችሉም። ነገር ግን አንድ ጥያቄ ላንሳ። ዘንድሮ ኢትዮጵያ ከፍተኛ ፈተና ተፈትናለች። ምክንያቱም አንበጣ አለ፣ ጎርፍ አለ፣ ኮሮና አለ።
እና የተከበረው ምክር ቤት ወይ ሶስት ከባድ ከባድ የተፈጠረው አደጋ ስለገጠመን ህዳሴ ለዘንድሮ ይተላለፍ የዘንድሮ ስራ ለሚቀጥለው አመት ይሁን ብዬ ባቀርብ የምክር ቤት ይቀበላል የኢትዮጵያ ህዝብ ይቀበላል እሺ ህዳሴ ደግሞ ይቅር ከባድ ነው እናንተ ወረዳ ውስጥ የያዝነው የአስፋልት መንገድ ኮሮና ስላለ ዘንድሮ ይሸጋገር ጣና በለስ ዘንድሮ ይሸጋገር ኮሮና ስላለ ቢባል እሺ የሚል ሰው አለ ያኛውንም ይዘን ተጨማሪ ምን ጠይቅበት ምክንያት ደግሞ ባልን ሀብት ልክ የሚወሰን ይሆናል እኛ ዋና ዋና ያመስራችን አናቋርጥም በፍጹም ጊዜ የለንም በጣም በፍጥነት እንሰራለን በየቀኑም ያጋጠመን ደግሞ እንከላከላለን በዚህ አግባብ ነው ከእለት ለተሳቤ ከኢንሲደንት ተሳቤ የምንወጣው በኢንሲደንት የሚጨነቁ ሰዎች ሁሌም አሉ በተደጋጋሚ አንስቻለሁ ላሊበላ ያንን ውቅር አብያተ ክርስቲያን ሲገነባ አትገንባ ብሎ የመከሩ ሰዎች አሉ ይሄ አሁን የምንሰራው ስራ ውጤታማ ነው አይደለም ትውልድ የሚያየው ይሆናል ነገር ግን ለኢትዮጵያ ይገባታል ያስፈልጋታል ይሄን ለማወቅ ፈልጋችሁ ትናንትና እንጦጦ ብትሄዱ መዝናኛ ፓርክ ሳይሆን ሰላማዊ ሰልፍ ይመስላል መቆሚያ ቦታ የለም ከፍተኛ ፍላጎት አለ ማለት ነው እንጦጦ ያ ሁሉ ህፃን ያ ሁሉ ሰው እየሄደ አየር ቢስብበት ምክንያት መተንፈሻ ቦታ ይፈልጋል ማለት ነው ማስፋት አለብን እኛ ምን ሰራለን በየከተማው በየክልሉ ይስፋ ይህ ሲሆን የኢትዮጵያ ገጽታ ይቀየራል ልማቱ ይፋጠናል ሰዎች ስራ ይዛሉ የመፍጠር አቅማቸው ያድጋል ይህ ሲሰናሰል ነው የሀገር እድገትና ገጽታ የሚቀየረው የቱሪዝም እድገትም የሚፋጠነው ይሄን ለማድረግ በእኛ በኩል የነበረው ኮሚትመንት ተጠናክሮ ይቀጥላል የተከበረው ምክር ቤት በተለይ ገበታ ለሀገርን በሚመለከት የእናንተን ደሞዝ ስለሰጣችሁ እጅግ አድርጌ አመሰግናለሁ ነገር ግን የግል ባለሀብቱ በከፍተኛ ፍጥነት እንዲተባበር ማድረግ አለባችሁ እኔም ደሞዝ ለቅቄያለሁ እናንተም ለቅቃችኋል ሌላውም ሰው ያን አድርጎ በፍጥነት ገበታ ለሀገር ሶስቱን ቦታዎች መገንባት መጀመር አለብን እንዲህ ያልን በየአመቱ እየተጋገዝን ኢትዮጵያ መገንባት እና ማበልጸግ ከደህነትና ከልመና ማውጣት የሁላችን ስራ ይሆናል ለማለት ፈልጋለሁ አመሰግናለሁ